ሰላም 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 ጤና ስጥልን እንዴት ናችሁ ሁሉ ሰላም ነው አከም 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 አቡ ሰላም ብያለሁ ዮሱፍ ዮሱፍ ሰላም ነው ጃፋር ዩ ቤስቱ እንዴት ናችሁ ሁሉ ሰላም ነው አቡ አከም ብያለሁ አዋሽ አከም አከም ነጋራ አሁን የሰማን ያለው ነገር አለ ድጋፍም ሰልፍ የደስታ መግለጫ ሰልፎች እንዳለ መላ ኦሮሚያ አካባቢ ይደረጋሉ የሚባል የሰማን ነው አዲስ አበባም ዋትስአፕ ኮኪ ሃይ ሃይ እና ያው ተቃዋሚ የዶክተር አብይ ተቃዋሚም የዶክተር አብይ ደጋፊም ሰልፍ ሊወጣ እንደሆን እየሰማን ነው ምን መደረግ አለበት ተስፍሽ ሰላም ነው መሐመድ እንዴት ነህ ኦብሳ ሰላም ብያለሁ ኦብሴን ያ አይ ቲንክ ትክክል ጠርቻለሁ ጥቅምት ሁለት ለተቃውሞ የተቀጠረው ለድጋፍ እየተቀየረ ነው It's funny በጣም አበ ገና ነው ገና እየመሸ ነው አይ ቲንክ የት ነው ያለሽው ከዱ ሰላም ብያለሁ ከድጃ ኮ ሰላም ብያለሁ ያ ሰላም ብያለሁ ሰልፍ ጀምስ ኢትዮ ላቭ ተውፊክ መሐመድ ናዲራ ሳሚ ሰላም ነው ታዴ ሰላም ብያለሁ ትርንጎ አከመከም መሐመድ ዛይን ድምጽ ይስማቸዋል ማለት ነው ሆፕፉሊ አገር ቤት ከኢትዮጵያ ከአዲስ አበባ የሚከታተላለ ብዙ ጊዜ በዚህ ሰዓት አንዳንድ አገኝ ነበር ከአዲስ አበባ አዲስ አበባዎች ካላችሁ እስቲ ደጅ ያ እኔም እኮ በብዛት ሐሙስና አርብ ውይይት አዘጋጃለሁ ሰዓቱን ወደፊት ምናልባት ብዙ ሰው በሚመቸው ሰዓት ለመቀየር አስባለሁ አሁን ካለኝ የስራ ስኬጁል ጋር ብዙ የተመቸኝ አይደለም ግን እንደምንም ብዬ በዚህ ሰዓት አዘጋጃለሁ ሰፋ ያለ ውይይት ነው የሚደረገው አይ ቲንክ የመሃል ሜዳ እውነተኛ ውይይት የሚደረግበት ነው ያው እንደ ሌላው አካባቢ አንድ ሀሳብ ብቻ አይደለም እና ማንም ሀሳቡን መግለጽ የሚችልበት ፕሮግራም የትላንትናና የዛሬ የሚተላለፈው ፕሮግራም ነው እና ካሴ ሰላም ብያለሁ ኮንግራቹሌሽን እኔ እኮ ቀኑ ሙሉ ስለው አልኩኝ በቃ ሰው ሁሉ እንትን ያለ እንዴት ነው ከደስታ ከስካር ወጣን አንዳንድ እብዶች ለቅሶ ቁጭ ብለዋል አሉ ነጠላ ለብሰው እያሉ ነው ሲባል ሰምተናል እና አንድ ሁለት ሚዲያ ሰምቻለሁ እንደዚህ ኢትዮጵያዊ ነን እያሉ ስንት ኖረው ኢትዮጵያ በዓለም ሚዲያ ስትጠራ ነዘራቸው አሉ ሲያስነጥሳቸው አሉ ሲያስነጥሳቸው ከዩሮፕ ኦኬ ዩሮፕ በት አይ ቲንክ ቤሰት ሳሪ ኮንግራቹሌሽን ሳሮን ኮንግራቹሌሽን ያ ሀቀኛ ደጋፊ ነሽ እና የአብይ ወዳጆች እንዴት ደስ አላችሁ አይደል ደስ አለን አይደለ ከሀቅ ጋር ስንቆም እንደዚህ እንሸለማለን የምንደግፈው ሸምበቆ አይደለም ማለት ነው የምንደግፈው ለውጥ ነው አለም ከኛ ጋር አብሮ ሲመሰክር ደስ ይለናል ከምንም እኔ እንደው እኔ ማንንም ቢሆን እኔ አንድ እንትን ዶክተር ቴድሮስ የተሾሙ ቀን ያ ብቻዬን ስለነበርኩ ደስ ያለኝ ነው እንደዚህ ያኔ ላይቭ ምናምን አልገባም ነበር ፌስቡክም ብዙ አልጠቀምም ነበርና ሞት ምናምን ስለዛ ጥየውጥቼ ነበር ከፌስቡክ ማለ ፐርሰናሊ ወስጄ ቸገር ነበር እና ያን ቀን ደስ ያለኝ ነው አልኩት ሚዲያንም አልሰማም በቃ እንዴት ያሸንፋል እሱ ወያኔ ነው ምናምን ሰጆ እኔ ያው ኬርስ ኢትዮጵያ ነው ያሸነፈችው ቴድሮስ አይደለም ያሸነፈው አሁን ራሱ አልፎ የሆነ ቦታ ሲዞር ስለጠፍ ሼር ሳደርግ አንተ ወያኔ ነበርክ እንደ ምናምን ይላል አይታ ወያኔ ምናምን ይላል እጭ ሰፈር ነው እኮ ምንጣላው ወደ ውጪ ስንሄድ አንጣላም ኢትዮጵያ ነው ምንሆነው ሰፈር ነው ምንጣላው እንጂ ወደ ውጪ እኮ እንደ ነውር አይደለም እንደ ባህል አይደለም እንደ የቤተሰብን ጥል እንዴት ነው አደባባይ ወጥተን
አለም የመረጠው ራሱ ወነግ የወነግ አሁን ዛሬ የሰማሁት እኮ የወነግ እጅ እስከ ኖቤል ሽልማት ገባሉ እና የኦሮሞ የበላይነት እዛም አለ ለማለት የሚቃጣቸው አሉ። በእውነት እኔ ድምፅን ቀስ አድርጌ ማወር ለምን እንደሆነ ታውቃላችሁ? ለምን እንደሆነ ታውቃ ስለሚያሳፍር ነው። እና ኢትዮጵያ ስሟ ከፍ ስል ከፍ ስል ዝቅ የሚሉ ሰዎችን ስናይ እንደው ወደ ዝቅታቸው ደረጃ ወርደን ስለነሱ ማውራት አያስፈልግም። ኮንግራቹሌሽን ያ ቴንክ ሶ ማች። አብይ አይደለም እኮ ያሸነፈው፣ እኛ ነን ያሸነፍነው እኮ። አብይ እኮ ከአንድ ዓመት በፊት አይታወቅም አይደለ? አብይን አሸናፊ ያደረግነው እኮ እኛ ደጋፊዎቹ ነን። አሸዋ የሆነ ደጋፊ አይደለም ያለው አብይ እኮ፣ አለት የሆነ ደጋፊ ነው ያለው እኮ። ህዝባዊ መሰረቱ እኮ አለት ነው፣ የዳበረ ነው። ብጣላም ብተችም እኮ ደጀን የሚሆን ደጀን አይበርድም እኮ፣ አይበርደውም፣ ብዙ አይበርደውም። እና ሰላም የለም ሀገር ተቃጠለ ስንል አንድዬ ደግሞ የሰላም የዓለማችን የሰላምን ሽልማት ወደ ሀገራችን ኢትዮጵያ አመጣልን። ሶ ቪቫ። ገና ነው ገና፣ ይሄ የመጀመሪያው መጀመሪያ ነው። ገና ብዙ ነገር እናያለን። አንድ ከሆነን በጣም ብዙ ነገር እናያለን። የሚጮሁ ይኖራሉ፣ ባይ ዘ ወይ ግን እናዝንላቸዋለን። ሌላ ምንም አይደረግም። ውስጣቸው የተጎዳ ይኖራል። ያ ይሄ ጫልቱ ትክክል ነሽ። የቲም ለማም ውጤት ነው ይሄ። እቺ ወር ብዙ ነገር አስተናገድን አይደለ? ሬቻ አልፈን ከሬቻ በኋላ አንድ የሆነ የሚያስጠላ ድባብ ተፈጥሮ ነበረ። ሰልፍም ተዘጋጅቶ ነበረ። እንደው እንትን ያደርገውና ሰልፍም እኮ ተዘጋጅቶ ነበረ። ጉድጓድ ተቆፍሮ ጉድጓድ ተምሶ በአዲስ አበባ ሰበብ በስም አዲስ አበባ አዲስ ድብቅ አጀንዳ ነበረ። አሁን ወደ ድጋፍ ሊቀየር ነው የሚባል ነገር ሰምቻለሁ። እንዴት ነው ስለ እሱ መረጃ ያላችሁ በደንብ እንድትነግሩ እንፈልጋለሁ። የመጀመሪያ የደስታ መግለጫ ሰልፎች በጠቅላላ ኦሮሚያም አልፎ አልፎ ደቡብም ሊደረግ እንደሆነ ወሬ እየወጣ ነው። መቼም ወሬ አይደበቅም። በጠቅላላ የድጋፍ የምስጋና ምንድን ነው የድጋፍ ሰልፎች ሊወጡ ነው እና ጥቅምት ሁለት ነው እንደ ጥቅምት ሁለት እንግዲህ ጠላት ለመጥለፍ ሲያዘጋጅ ለክብር ቀየረው መድኃኔዓለም። እና የእኛ እግዚአብሔር እንደዚህ ነው። ደስታም ሲበዛ አንዳንዴ ይከብዳቸዋል አይደለ? ደስታ በጣም በስቶልኝ ነው የዋልኩት። ቅድም ከሶስት ሰዎችና ከሪዮት ሴረኞች እኔን የሚለየኝ እነሱ መከራ ቆጥበው ይጠቀማሉ፣ ስህተት ሲገኝ ቆጥበው ይጠቀማሉ። እኔ ደግሞ ደስታ ቆጥቤ በመጠቀም አይ ቲንክ ነምበር ዋን ልሆን ይችላለሁ። እችን ደስታ ቆጥቤ ነው የምጠቀመው። ለነገሩ በጣም ብዙ ነው። ገና ደግሞ ሽልማቱን የሚወስደው ራሱ ገና ነው። ገና እኮ ሽልማቱን የወሰደ ቀን ደግሞ አንተ ትልቅ ብር ነው የሚሰጠው፣ ትልቅ ብርም ነው የሚሰጠው። ቲም ለማ የሚባል የለም የለም። አዎ አንተ ነህ የሌለኸው። እንደዚህ የለም እያልክ ኖርክ። አለን እኛ። የለም ስትሉን እንኖራለን። ሞቱ ተቀበሩ ስትል ተነስተን አቧራ አራግፈን ቤተ መንግስት አሳድሰን በምኞት ትዝረከረካላችሁ ማለት ነው። ገና ሽልማቶችን ጠራርግን እንወስዳለን። እንደው እስቲ ጻፉልኝ ምን ምን ሽልማት ነበር የወሰደው። ዞር ሲባል በዚህ ተሸለመ፣ ዞር ሲባል በዚህ ተሸለመ። ዓለም ቢዚ ሆነች እኮ ቢዚ ሆነች። እዚህ ተንኮለኞች ቢዚ ሆነዋል በውስጥ ለመጥለፍ፣ ዓለም ደግሞ በመሸለም ቢዚ ሆነች። ቲም ለማማ አለ። ይሄ የቲም ለማ ውጤት ነው። የለም የሚሉት ሟርተኞች ናቸው፣ ሟርተኞች ናቸው። በደንብ ነው ያለ። እሁድ ጠብቅ። ያ እሁድ እኮ እኛም እሱን ነው የምልህ፣ ዛሬ ለእሱ ነው የምንወያየው። እሁድ ሰልፍ እንዳለ እኮ ተነግሮን ነበረ። ያው ሰልፉ አሁን ምንድን ነው የሃማን የሚባል አንድ ታሪክ አለ። መርዶኪዎስ እና ሃማን የሚባል መርዶኪዎስ እንዲሰቀል ባዘጋጀው እንጨት እንደሆን ሃማን ራሱ ተሰቅሎ አረፈው አይነት ታሪክ እንዳይደገም እንጂ ለመቃወም በተሰናዳ ሰልፍ የድጋፍ ሲወጣ ቀጥራችሁ አስተዋውቃችሁ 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 እስቲ ስለዛ ሰልፍ በደንብ እናውራ። አንደኛ ብጥብጥ እንዳይፈጠር ሰዓታችሁን እንዴት ነው? በተለይ ተቃዋሚዎቹ
ተቃዋሚዎቹ ከየት ተነስታችሁ የት ነው የምታደርጉት? ስንት ሰው አላችሁ? መዝገባው ይታወቅ። ሁለተኛ ደግሞ የድጋፍ ሰልፍ የት የት ነው የሚደረገው? መቼም ያው አሁን ድብት ውስጥ ነው። በተለይ የባልደራስ ኮሚቴ ከፍተኛ የሆነ ድብርት ውስጥ እንደገባ ከሚደርሱ መረጃዎች እየሰማን ነው። ከፍተኛ የሆነ የስነ ልቦና ጉዳት እንደደረሰባቸውም መረጃዎች እየደረሱን ነው። አሁን እኛ ባለን መረጃ መሰረት ታች ቤት ታች ሰፈር ከፍተኛ የሆነ የሞራልና የስነ ልቦና ውድቀት ላይ እንዳሉ መረጃዎች እየወጡ ነው። ዶክተር አብይ ያሸነፈ ነው። ምን ይሻለዋል? በገፉ ቁጥር ያሸነፉ ነው። ባህሉን በገፉ ቁጥር ባህሉ ያሸበረቀ ነው። ቋንቋን በገፉ ቁጥር ቋንቋው ያሸበረቀ ነው። ሰውየው ራሱ ያሸበረቀ ነው። አብሮ ኢትዮጵያም ከፍ ያለች ነው። አሁን ወደ መካከለኛው ምስራቅ አካባቢ ባንድራችን በቃ በሌለው ውበት በአደባባዮች አንዳንድ ሰዎች በውስጥ ላካችሁልኝ ቪዲዮዎች ሳይ እንዴት እንደሚመች ነግራችሁ አልችልም። እዛ አካባቢ የምትኖሩ ቀርጻችሁ የምትልቁት ማስረጃ አያችሁ፣ ሰው ታሪክ ይሰራል። እንደዚህ አርቲስቶች ብቻ ነበር ባንድራ የምናየው። ዘንድሮ በመሪያችንም ባንድራ አይተናል። አገር ከፍ ብላለች። አሁን ክፍት ላደርግ ለእናንተ ዴቭ እኮ ለቅሶ ደርሰሃል። እዛ ታች ሰፈር ትንተና ሲሰጡ ኖሮ እሬቻ መደመር እንትን ነው፣ ከገዳ ስርዓት ነው የመጣው አላልንም? እስካሁን መደመር ከገዳ ስርዓት ነው የመጣው። መደመር አንቀበልም መደመርን ይላሉ። መደመር ያሸልማል። ገና አማርኛ ምን ታደርግ? አይ እባክህ ተው አማርኛ። አንተ ለአማርኛ ትቸገራለህ? ገና አራት ሮ እየመጡልህ አይደለ እንዴ? አሁን ኦሮምኛ እየመጣልን ነው፣ ትግረኛ እየመጣልን ነው፣ ገና ልንመጣልን ነው። ምን አማርኛ አታበላሽ ትላለህ? ገና አንተም ትንተባተባታለህ። አሁን ኦሮምኛ እየመጣልን እኮ የፌዴራል የስራ ቋንቋ እየሆነ ነው። አሁን ወደዛ ሄደ ደግሞ ሶማሊኛም፣ እኛም ሶማሌዎች ደግሞ አንተ ገበዳ ፍራምን እንዳይሉ ዘመን ተቀይሮ አንተ ደግሞ አንተም አሁን ወደ እኛ ደግሞ ስትመጣ እኛ ሀዲኛ በደንብ አድርገህ ተናገር እንጂ ሀዲኛ ምንድን ነው እንደዚህ የምታንሻፍፈው ምናምን እንዳንለ እንግሊዝኛ እንደሚያስቸግርህም እንደማለት ነው። ሁላችንም እንደሚያስቸግርህን አንድን ቋንቋ አንሻፎ መናገር ባይ ዘ ወይ ሁሌ እንደማወራው ሌላ ከአንድ በላይ ቋንቋ የምችል ሰው መሆኑን ነው የሚያሳየው። እንግሊዝኛ አንሻፋችሁ ከተናገራችሁ ከእንግሊዝኛ የበለጠ ብዙ የምትናገሩት ቋንቋ አለ ማለት አማርኛም አለመቻል የሚያሳየው ደግነቱ ስለቻልን ነው እንደዚህ የምናቃጥላችሁ አይደለ እንዴ? ቋንቋ መቻል ጥቅሙ ይሄ እኮ ነው። አሁን ኦሮምኛ ብችል ኖሮ ራሱ ብዬ ይስደቡኝ ይመርቁኝ አላቅም። እነሱ አሁን አንዳንድ የኦሮሞ አክቲቪስቶች አይታችሁ ከሆነ የሆነ ነገር ሲሪየስ ነገር ሲመጡ እንዳለ ከገጻቸው አማርኛ ይጠፋል፣ በኦሮምኛ ነው። እዚሁ አደባባይ ሆኖ ብቸኝነት ነው እንትን በቃ መደበቅ፣ ሰው እንደተደበቁ ወይኔ ጉዴ ሚከተል ወይኔ ምንድን ነው ደግሞ ያሉት ምን አሉ ደግሞ ምንም የለም። ይኸው ቋንቋ የሚያቅዝን ሄደው ዱቅ ብሎ፣ እነሱ ግን መጥተው የትም ጋ ዱቅ ብለው ይሰማሉ። አሁን አማርኛ ብታው ዱቅ ብለው ይሰማሉ፣ ሀሳብ እንኳን ባይሰጡ። ጥቅሙ ይሄ እኮ ነው። አንድ ቋንቋ መቻል ጥሩ ነው፣ ግን ሁለት መቻል ጥቅም አለው። ስለዚህ ይመቻል ለማለት ነው። ለምሳሌ አሁን የአማራን ክልል ፖለቲካ ሁሉም ሰው ያውቀዋል። ለምን አይደበቅም? የትግራይ መለስ ያለ ነው። አሁን አማርኛን መቻል ደግሞ ትግረኛ ትንሽ ትሰማለህ፣ እንደ ኦሮምኛ አይደበቅብህም። አሁን ሶማልኛ ምን እንደሚወራ አናቅም። አፋርኛ ምን እንደ ባህርኛ ቁጭ ብዬ አናት አናታችሁን በሀሜት ብበልት አታውቁም። ግን የሚያቅሰው ጥቅሙ አያችሁ። አሁን እነ ሪዮት ቀጥሮ የሚያሰሩ ሰዎች ኦሮምኛ ታስታውሳላችሁ? አንድ ዴሞግራፊን ቆርጦ ያመጡ ጊዜ እነዚህ ቆርጦ ቀጥሎች ዴሞግራፊ ብሎ እኛን ያንጫጩን ጊዜ ተርጓሚ ቀጥረው አስመርምረው አስተርጉሞ ምናምን እስኪያውጥ ትቸገራል። ለአማርኛ ግን ሰው እንደዛ አይቸገርም። ለምን? ብዙ ሰው ተምሮታል ማለት ነው። ስለዚህ ቋንቋን ማወቅ ይጠቅማል እንጂ አይጎዳም። አሁን ደግሞ እየመጣ ነው። አሁን ስንት ነው ያለው? ሶስት ነው ያለው ዶክተር አብይ ይመጣል ወይ? ጉድ! ይሄ ዘመን ምን አይነት ዘመን ነው? ባካችሁ ባህልን ሁሉ እኩል የሚያደርግ እንደ ምንድን ነው? ድሮ ስደትና አግዳሚ ወንበር ነው ሰውን ሁሉ እኩል የሚያደርገው።
አሁን የዶክተር አብይ አስተዳደር አዲስ ለውጥ ደግሞ ሁሉን እኩል ያረጋል የሚባል ሐሜት አለ። ቤተ መንግስት ራሱ ሐሜቱን ስታይ ቤተ መንግስት ስታይ ክልሎች ቁጭ ቁጭ ብለዋል አሉ። ቁጭ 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 ብለዋል። የደቡብ ራሱ አለ አሉ ቁጭ፣ የአማራ አለ ልቁጭ፣ የትግራይ አለ ቁጭ። ቤተ መንግስት ውስጥ ያ እንደዛ ወሬ ሰማን፣ አይናችንም አየ፣ ተመስግንም አልን። ዘመን መጣ የሽልማት ዘመን። እንግዲህ በደስታ ብዛት አሁን ብዙ ማውራውንም እንትን ልል ስለምችል በይቅርታ ታልፉኛላችሁ። አሁን ወደ ዋናው ወደ እለቱ እንትን ስንገባ ይሄን በኃላፊነት እየመሩ የነበሩት ሚዲያውን ተቆጣጥረው ቺርስ ያደርጉ የነበሩ የተከበሩ እና አልፎ አልፎም በሚያስራምዱት ሀሳብ እየተዋረዱ ያስቸገሩን እና ኦቦ እርሚያስ ነበሩ በደስታ። አሁን ዛሬ አይታችሁ ከሆነ የእሳት ዘጋቢዎችን ስታዩ እነ መሳይ ፊታቸው አበባ መስሏል። ዛሬ እንትና ከለንደን የሚዘግበው ማን ነበር? ውበታቸው ራሱ ፈሷል። ሰሞኑን ደንግጠው ነበር ለመናገር፣ ሰሞኑን የእነ እርሚያስ ደስታ አስደንግጧቸው ነበረ በጣም እና ሁላችንንም እንደው ቅስም ለመስበር ስጥሩ ነበረ ሰሞኑን ማለት ነው። እነ እርሚያስ ቺርስ ላይ ነበሩ እንደው እንደ ጠዋት ጤዛ የእነሱ ደስታ ሳምንት ሳይሞላ ዛሬ ለምቦጫቸውን ጥለው ነጠላ አዘግዘቀው መጡ ሚዲያ ላይ። አገር ሽጠው እንደዚህ አድርጎ ይሄ የማይረባ እንደው እንደው ኦባማ ራሱ አታሎ ነው የወሰደው። እንደዛ ለቅሶ ውስጥ ገቡ። አቤት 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 አልን እኛ። እኛ ለቅሶ መድረስ ያባ ስለሆነ ለቅሶ ገብቼ እኔም እግዜር ያጽናችሁ አቅም ይስጣችሁ፣ ልፋታችሁ ከንቱ በመሆኑ ባዝንም ግን ደግሞ ልፋታችሁ ብሳካ ሀገር ስለሚጎዳ ደስታችሁ የመጣው የኦሮሞና የአማራን ሕዝብ ለማጣላት ከሰረባችሁት ሴራ የተነሳ በአቦ ሽመልስ ንግግር ብቻ አማራና ኦሮሞ ተጣሉልን ብላችሁ ቺርስ አድርጋችሁ አንድ ዊከንድ፣ በዚህኛው ዊከንድ ደግሞ በአዲስ አበባ ቀውጢና የታሬራ አደባባይ የሚመስል ግብጽ ላይ የተሳካውን አይነት ነገር እኛም እንሞክረዋለን ብላችሁ ከተለያየ ቦታም ተጠራርታችሁ አደገኛና እንትን የሆነ ነገር ለማድረግ በምታስቡበት ሰዓት ላይ ከላይ ባልተጠበቀ ሁኔታ በመጣ ጎርፍ ሀሳባችሁ እሳት ሁሉ ስለጠፋ እኛ ደስ ብሎናል። እውነት ለመናገር ለእናንተ ብናዝንም ማለት ነው። አሁን ደግሞ የዕለቱን ባስተዋወቃችሁ መሰረት፣ ጋዜጠኞችን ሰብስባችሁ በገለጻችሁት መሰረት ከሚቀር ለምን ወደ ድጋፍ አንቀይረውም የሚል ሀሳብ በሰፊው እየተስተናገደ ነው በሰፊው እየተስተናገደ እየተስተዋለ ነው። በዛ መሰረት የድጋፍ ሰልፎች በየከተሞቹ እንደሚደረጉ ተስፋ እናደርጋለን። ለእናንተም መብት በመስጠት እንድትወጡ አይ ቲንክ ተፈቅደዋል መሰለኝ። ሶ ሳንጋጭ ደጋፊም ተቃዋሚም በአዲስ አበባም በመላ አገሪቱ ይደረጋል ተብሎ ይታሰባል። እዛ አካባቢ ምንድን ነው ሀሳብ የምትመክሩት? የአዲስ አበባ ልጆች፣ የሸገር ልጆች ሰልፋችሁ ከወዴት ነው? ምን አይነት ጥንቃቄ ነው የምታደርጉት? ለኦሮሞ ምን እያልክ ነው የሮን? ያ እንደ እነሱ አንደ ቺርስ እያሉ አይደለም እንደ እኛ ምን አለ ምን ይወጣናል? እኛስ እንደዚህ ዘና እንበል እንጂ እንዴ እንደ ደስታማ ቆጥበን እንጠቀም እኛ ቆጥበን እንጠቀም። ምና ምንድን ነው እንደ ዛሬ እኮ እንኳን ደስ አብይ ራሱ በስልክ ራሱ እኮ ደስ እንዳሉ አልሰማችሁ? እንደ አቡዳቢ አካባቢ ሰው ሲጨፍር እኔ ምን አለበት ብጨፍር? እንደ ጠቅላይ ሚኒስትር እኮ ነው ያሸነፈው። የዓለም የሰላም ሽልማት እኮ ነው የወሰደው። ትቀልዳለህ እንዴ? እኮ አይገኝም እኮ አይገኝም። ትመሽ ማን አግኝቶ ያውቃል ዳኒ? እና እኔ እፈረዳለሁ አሁን በደስታ ዝም ብዬ ዘና ፈታ ብል እንደው ይሄ እኮ ለእኔ አሁን የእንትን ጊዜ የደሞዝ ጊዜ በለ የደሞዝ በቃ ደግፈ ደግፈ ጎን ቆመ አይደለም ሴረኛ አይደለም ተው ብለን ጮኸን ጮኸን እንደዚህ ፍሬ ይሄ እኮ ፍሬ የዘራ ነው ነው ያጭድ ነው። ሰላም ነው ሰውየው፣ የሰላም ሰው ነው። ሸረኛ አይደለም፣ ምቀኛ አይደለም፣ እኘኘኘ አይደለም። ተው ሌባ እናት ሆናችሁ ልጇን አታምንም እንደምባል እናንተ ሴረኛ ስለሆነች ሰው ሁሉ ሴረኛ አይደለም ስንል ስንለፋ አንዳንድ ታውቃላችሁ ሴራው ከብዶ ምናምን ሲያደክመን ስንሸማቀቅ ወደቀ ወይ ተጎዳ ወይ ልጠልፉ ይችላሉ ወይ እነዚህ ጥርሳም ተንኮለኞች ሊያገኙት ይችላሉ ወይ ብለን ስንሰጋ አንዳንድ ሰው ሲሞትብን አማራ ክልል የሞቱብንን የለውጥ ኃይሎች ታውቃላችሁ። እኛ እንግዲህ ለውጥ ስሳሳ መሪዎች ሲገደሉ ስንደነግጥ ስንል ስነሱ እንደገና
ሞቱ ሲባል ቀና ስሉ በቃ አሁን ፈረሰ ለውጡ አው ፈረሰ ሰሞኑን ደሞ ተጠለፈ አመጡ መን ነው ጥለፍ አልኩኝ ደሞ መን ነው ጥለፍ እዛ ፉድ ጥለፍ ጣልፈ ብላ በጎፈ እንደም የሰበሰብሽውን ጣልፍ ጣልፍ አርገ ብላ የምጣልፍ ጣላፊ ማን ነው የኦነግ ስታይል አለ ማን ነው ጣላፊ ማን ነው አስጣላፊ አንድ ሰሞን እንደዛ ነበር አሉ ቤት ክራይ ራሱ ቤት ክራይ ክፈል ሲባል ማን ነው ከፋይ ማን ነው አስከፋይ ያሉት ተቸግረዋል አሉ አዲስ አበባ የኦቦ ስታይል ጣላ ተጣልፋ ለውጡ ሲባል ለውጡ የማን ነው የኔ ነው ለውጡ የማን ነው የኔ ነው እና ማን ነው ጣላፊ እንጃ ማን ነው አስጠላፊ ለውጡ ተጠልፈዋል ትላላችሁ ለውጡ ተወስደዋል ትላላችሁ ያ ደግሞ ለውጥ የምጠለፍም የሚወሰድም ነገር አይደለም በአስተማማኝ እጅ በአስተማማኝ ህዝብ ድጋፍ የሚደረግለት ነው በእናንተ በሚዲያ ጩኸት የሚፈርስ እያርኮ የለም ድሮ ነበር እያርኮ የሚፈርሰው አሁን እያርኮም የለም ጥሩምባችሁ ዝም ብሎ ምናልባት ጉንጫችሁን ያለፋል ሊሆን ይችላል በመል ይሄም እንግዲህ ቺርስ እናርግኛ እኛ በሰላም ነው ቺርስ የምናርገው እስቲ ቺርስ እናድርግ እርሚም እዚህ ካለ ድቅ ብለ መስማ ከሆነ እኔን ብሎክ አርገኛል ያው በዩቲዩብ ብቻ ነው ብታዩ አሉ ቺርስ እርሚ እንትን በደስታ የደስደስ እስቲ ያቢ ደጋፊዎች ቺርስ እኛ ንጹህ ውሃ ነው ቢራ ምናምን አንነካም እንደ ሳክረን እንዳናስቸግራችሁ በሰላም ውሃ ራሱ ሲጠጡ አሸንፋችሁ ውሃ ስትጠጡ ራሱ ጤና ነው ጤና ነው ሶስት አንድ ገብቶ አሁን የደስታ መግለጽ የሚፈልግ እንደዚህ ዘና ዛሬ እንግዲህ ዘና ብላችሁ ነው ይሄ እንትና አይደለም ያ በአሸናፊነት ስነ ልቦና አሸንፈን የለ አሸናፊ ዝም ብሎ አገኘው ብሎ አይደበድብም በማጽናናት በተለይ የማጽናኛ ቃላትን እንትን በመጠቀም ለሰልፉ መሳ በመስጠት ዘና ፈታ ብላችሁ ሐሳባችሁን እንድትገልጡ እስቲ እድል ስጥ የሮን ምን ተሰቀያለሽ እ ታዲያ ዛሬ ወነግ ነኝ ያ ወነግ ነኝ ወነግ ያልክ ሰውየው የለም እዛ እንጠራርጎ የወሰደ ነው ወነግ በጣም ድሮ ጭራቅ ያደረጉት ዘንድሮ አይደለ ወነግ አሪፍ መሆኑን ያወቁት ዶክተር አብይን ወነግ ስሉ ቦለማን ወነግ ስሉ አንዴ ወነግ ነገር አሪፍ ነበር እንዴ ወያኔ ዋሽታን ነበር እንዴ ቺርስ ቺርስ ያ እንዳንዶች አሁን ነው ቺርስ የምታረጉት መጠጥ አስካሪ መጠጥ እንዳጠጡ ሐራም ነው እሺ ያ ደስታ መግለጽ ይቻላል ስልካችሁን አዙራችሁ ሉል ያ አንተ ግን እንትንን እስክንድርን አርግሃል እስክንድር ፊት ደስታ አይታይ እስከዛሬ እንደ ካይታ መጣዋል ወዳጄ ደስታ ግን እና እስክንድር ቤት አለ ወይ በመግለጫ አንድ ቀን ደስታ አይደለ ለሬቻ ደስታ አይገለጥ እንደው ዛሬ እንኳን ደስ ያለ እንኳን አይባል ተቃዋሚዎች እንኳን ደስ ያለ ፕሮፌሰር በየነ ኢዜማ እን ተቃዋሚዎች ደስ ብሎናል ጠቅላይ ሚኒስትራችን ስሉ ባልደራስ መግለጫ እየሰጠ ዛሬ ራሱ ወከባ አለ በደስታ መሃል በእንትን በፈንጠዚያ መሃል ራሱ እኔ ቢሆን መግለጫ ቴክኒካል በሆነ ምክንያት መግለጫው ተሰርዟል ላልለው እንጂ ምንድነው መግለጫው ዛሬ መስጠት ዛሬ አሁን ያ ዘና ነው ዛሬ ዘና ፈታ የማለት ነው የዛሬ ሳምንት እንትና ፈታ ያሉ ነበር ሰው አጋጨም ብለው ኦሮሞና አላማራን በቃ አሁንማ በቃ ሊዋጉ ሊገዳደሉ የሚበት ምክንያት አገኘን እቺን ተጠቅመን እንደምንም ቆጠበንና አስፋፍተን ጨምረን እንደው እንትና ምን ይያለ ነበር ማን ነበር አዎ እንትና እስክንድር ራሱ እሄ ገንጥለን ምንድነው ይሄ ሰብረን እና ደሞ ነቅለን የሚለው ራሱ ቃል እስክንድር እስክንድር ሲያስረን ነቅለን የሚለው ቃል ራሱ ሲመረመር አለ የተፈናቀሉትን ነው የሚያሳየው የለገጣፎ መንቀል ነው ማለት አዎ ቃሉን ያው ስለቸኮልኩ ነው እንጂ ወደፊት ብዙ ይወጣዋል አለ ቃሉ አሁን ስለቸኮልኩና ስለመሸነው እንጂ ኢንተርቪው ላይ በስልክ ኢንተርቪው አሁን ቢሮ ነኝ ያለሁት ወደፊት ቃሉ ብዙ ይወጣዋል ይሄ አትሽመልስ ተናገረው ቃል ብዙ ይወጣዋል ቆጥበን እንደስፈላግነቱ እንጠቀማለን ብለው ነበር እንደስፈላግነቱ ብዙም ሳይጠቀሙ ከእንትን ከሰረ እኔ በጣም ደስ ይለኛልና እነሱ ቺርስ ያሉት መቼም ያው ቢራ ስለሚጠጡ ቺርስ ብለው በጥል ነው በአማራና ኦሮሞ ልጣላ ነው ብለው ነው ቺርስ ያሉት እኔ ደግሞ ምጣ እንኳን አማራና ኦሮሞ ልጣላ ይሄ ተጋመደ ህዝብ ልጣላ ይቅርና አፍሪካ አንድ ሊሆን ነው ቺርስ
እኛ በሰላም ነው ቸርስ ምን በውሃ በውሃ በሰላም መቼም ዘንድሮ ክርስቲያን ነው አገርም እየመራ ያለው አይደል ሙስሊምም አይጣጣም ለነገር ሙስሊም ደም እንትንም አይነካም የመጣጥቃን እንቃም አይነካም እየጣጣን እየጣጣን ቸርስ ክፍት ነው መንገዱ ለማለት ነው እኔ ጸራርሚያስና ጸራስከ ዛሬማ እጃጽና ነውዋቸው ዛሬ እኔ ሰው ሲወድቅ ልዙም እንትናለለም ስለዚህ ዛሬ ስላዘነ ዛሬ ቤታቸው ገብቼውላ አንዳንድ ኮሜንት ለምን እንደሚያጠፉ አላቅም ግን ቢያጠፉም ብዬ እኔ ባህል ነው ሰው ሲያዝን ሰው ሲያለቅስ አብሮ ማልቀስ ጥሩ ነው በመን ዛሬ ገብቼ ትንሽ እንትን ብያለሁ እንትን ብያለሁ አጽናልቻቸዋለሁ በትንሽ እነት ለመናገር እኔ እንደዚህ ብቻ አቦ ቸርስ ያ ሸጥ ያስቲ አሁን ለመግባት አማሞቃቸው አይደል በኔ ታማ በእንትን የምትደውሉት ለመግባት ፈልጋችሁ አሳውቁኝ በዚህ አሳውቁኝ ምናልባት ያ ዛሬማ ትገባላችሁ ገብታችሁ ደስታችሁን ሶፍት አይሆንም አቀበልኳቸውም ሶፍት አይሆንም ሶፍት ለሶፍት በዛ ትንሽ ጎርፍ ነው ያለው ለሶፍት ሳይሆን እንትን ጫርቅ ነው የሰጣናቸው ያ ጫርቅ ነው የሰጣናቸው አንድ ቁጥር ነው ሁለት ቁጥር እስቲ ለመግባት የምትፈልጉ አንድ ቁጥር ጻፉ እስቲ አባ አስገባለሁ ስልካችሁን አዙራችሁ ሮቴሽን አለው አድርጎ ቻልነዲ አቡሊና ቶሎ ካል ተቀበላችሁ አጠፋለሁ ማለት ነው ብዙ ደቂቃ እንዳይወስድ አቦስቲ የሞከርኩ ነው አቡሊና የሞከርኩ ነው ወንደሰን አስገባለሁ ዛሬ ትገባላችሁ ቤቱ ክፍት በሩ ክፍት ነው ከኔ በኔ ወጪ ጠጥጡ በኔ ወጪ ዲሲ ሜሪላንድ አካባቢ ያላችሁ ቨርጂኒያም ጠጡ ኤርሚንም ጋብዙት አቡ የላኩ እኮ ነው አብዱ ስልካችሁን አዙራችሁ ቶሎ አትቀበሉም ለምን ሄል ሰላም ነው ቲሙ ከኢትዮ ኮፊ ቲሙ ከኢትዮ ኮፊ እዚ ናሽቪል ነህ ቲም ከኢትዮ ኮፊ ይላል ዲክላይን የምታርጉ ሰዎች አላችሁ ስልካችሁን አላዞራችሁ ማለት ነው የሮን ለመግባ ልግባ ነው ዋል እሁድ የቁርጥ ቀናት ቁርጥ የሚበላበት ቀን ነው ወይስ ቁርጥ ነው ቁርጥ እንትና ምን ሊክ ነው ሚክሾ ባሪያው እሁድ የቁርጥ ቀናት ብለሃል ቁርጥ ልትቆርጥ ነው ወይስ ቁርጥ ነው ልትቀር ነው ቀረኮ ዛሬ እንዳለ ሙሉ ቀንሱን ነበር የምትውሉ ተመስገን ስለ ስብሰባው ስለ እስኪ መግለጫ ምናምን ነበር እንትን ሚዲያው የሚሞላ የነበረውና ተመስገን አላግ ጆሮአችን ተራፈ ዛሬ እናታ እኔ በጣም ደስ ብሎኛል ለት ለመናገር ማታ ራሱን ቅልፍ አልተኛው ያሸንፋል ብዬ አልጠበቅኩም ግን ያው ለነዚህ ለነሱ በቃ ለነሱ ምን ነው አንዳንዶቹ ለቅሶ አበዛችሁ ለቅሶ ቤት እዚህ አይደለም ለ360 ጋር ሄዱ ለቅሶ እዛ ነው ቤት ተሳስተቻቸዋል አንዳንዶቹ ድንኳን ተሳስተ ለቅሶ ቤት አይደለም እንዴ ለቅሶ ቤት ያለ ለቅሶ ቤት ተሳስተቻቸዋል ማን እንትን ቤቱን አሳያቸው 360 በዛ ታጥፈ በሪዮት በኩል አርገ ታጥፈ በሪዮት አለ አይደል ዝቅ ብሎ ከዛ ደሞ ታጥፈ ዝቅ ስትል መቼም እነሱ ከፍ ካል ባለቦታ አይኖርም ዝቅ ብለ ታጥፈ ዝቅ ብለ ነው ያለው እዚህ ቤት አይደለም ያ ተሳስተ ነው አንድ ለቅሶ ቤት የነገርኳቸው ነው ተሳስተው ለቅሶ ቤት መስሏቸው ሄሎ
ፊት አይታይም፣ ይንቀሳቀሳል። ሄድፎን ተጠቅመሃል ወይ? ኦሮምኛ ላይ አውራ። አቦ ተርትር፣ ምን ችግር አለ? ደግሞ ለእኛም ትንሽ ተርጉምልን እንጂ ፊትን እያሳየ ለዛ። ግን መጀመሪያ በአማርኛ ትንሽ አውራኝ እስኪ ልወቅ። የአማርኛ ብዙ እንትን አይደለም። መልእክት እንኳን ደስተኛ ነህ ሀዘንተኛ ነህ ለቅሶ እንዴት ነው ውሎ እንዴት ነው? ያ ለኢትዮጵያ ሕዝቦች እንኳን ደስ አላችሁ። ኖቤል ፕራይዝ በጣም ደስ አለኝ። በጣም ደስ አላችሁ ማለት ፈልጌ ነው። በል ፊትን እያሳየ በኦሮምኛ በለው በለው በኦሮምኛ ይሙለታ ጆሌ ኦሮሞ በካ ጅርተንት ጋ ብዬ ከይሳ ሰውን ውድደኒው አከሲ በጋ በዳስ አዱኛ ከነ ሞተኒ ዲነ ከኛ ከብየ ተይዛዲስ በከጅሩትኒ ሞና ተንማን ስን እንጀቹ በርባቴ በገ ገመደን ከአዱኛ ሪዱ ነው ገመቺሴ በገ ገመደን በከጅርተኒት ምን ማለት ነው? ለሁሉም ለኢትዮጵያ ህዝቦች እንኳን ደስ አላችሁ ማለት ፈልገ ነው። ለዛ ነው በገ ሌላ ነገር ገመዳ ብለናል እኛም። በገ ገመደኒ በገ ገመነ በገ ገመደኒ ቴንክ ዩ ሶ ማች። የሰማችሁ እንግዲህ መልሱለትን። ያ ዲኔ ዱ ቀምና ዲኒ ጪሰኑ ደበ አከሚቲ በከሰኒ ኦሮሞን ብየንቡልቺቱ ብየቡልቹ ደንዴይሱ በከሰኒ ኒመሌኑማ ቡልቻ ኦሮሞን ነማንዴሙ ደንዴይሱ ያኒ ወር ጉራቺ ኑ ቁሩ ደደበ አዲሌ ኑ ቁዲ ተኹኖ በዳሰኑ ኸነን ኦሮሚያ ቢረ ደብሪኔ ብየ ቢረ ደበሬ አዱኛን በዳሰኑ ጻፉልኝ፣ ኸነን እየሰደበኝ ከሆነ ጻፉልኝ ከስር። እሺ አንተ ኖ ቀጥል። አይ ቀጥል፣ አውቄ ነው አውቄ ነው ትርጉሙ እንድትጽፍ። በገ ገመደን በከ ጀርተን ሄዱ ገመነ በከ ደለጋራ አብይቱ ከሲቲ በዳሳ አዱኛ ሞየጀናን በከ ደለጋቲ ደለጋ ዲሴ ገለ በከ ገመዴ ገመዴ በከ ሰኒፉ በገ ገመደን በከ ጀርተን ሰነማን ሲንጀቸው ባታ ቴንክ ዩ ሶ ማች። ገለቶሚ ገለቶሚ ዮደን ደስ ኤርሚያስ ለገዘ ናቢል ቢሊ አብይ በዳሳ ፎለቴ ጂናራ ኢትዮ 360 ላለጄ ኤርሚያስ እንጂሩ አረከደች ይላላ ሂንኮፍሉ አከነመድ በታ በቃ ኤርሚያስ ሰኔ በገ ገመዴ ጂናቲስ ብዬ በኢትዮጵያ ዳ አካሲት በገ ገመደን ጆሌ ኦሮሞ እንዲ በቀየርተንቲ ታንክ ሶ ማች። ማኒ ያ በገ ገመደኒ ዲኒ አራ ቦቁን ገቴቲን ጨብጤ ሰኑማን ሲን እንጀቹ በርባደ መስዋዕቲስ ባየ ገለቶ ሚዋን ጨራ ከነ ናከነ ደፈዱን ገመደ የቹ ኦሮሞ ነማንዴሙን ደንዴይሱ ብዬ ቡልቹን ደንዴይሱ መዳጋስካር ራ ዱፈኒ ወደዛ ወደ ሌላ ወደዛ አትሄድ፣ ብዙ አትሄድ። አሁን መደጋስካር ምናምን የምትለው ብዙ ወደዛ አትሄድ። በቃ ዛሬ ደስታን ብቻ አንዳንድ ትቻ። አሁን መደጋስካር ወደ ሌላ ልትወስዳት ተው። በቃ ማል ሜዳ ላይ ቆያለው እና እንኳን ሀገር ለመምራት ሳይሆን እንትን እንደዚህ እያሉ ነው። እንደ እንግዳ ነው ደግሞ እንትን ሆኖ እንኳን ደስ አላችሁ ዛሬ ኖቤል ፕራይዝ ተቀብለናል እያሉ በቃ ለኢትዮጵያ ህዝቦች፣ ለኦሮሞ ህዝቦች እንኳን ደስ አላችሁ ለማለት ፈልገን ነው። እሺ እናመሰግናለን። እንኳን ደስ ያለን፣ አብሮ ደስ ያለን። የሁላችንም ሽልማት ነው፣ የአፍሪካ ሽልማት ነው፣ የጥቁር ህዝቦች ሽልማት ነው። የአፍሪካ ሽልማት ነው። ኤግዛክትሊ። በቃ እንኳን ደስ እንደዚህ አሁን አላችሁ። ጆር እንትን ነው፣ ተገንጣይ ነው፣ ገንጣይ ነው፣ ኦሮሞ ነገር አድርጎ ሊወጣ ነው ስሉ የአባገዳ ልጅ አፍሪካን አንድ ሊያደርግ ነው ነው እኛ የነበረው። አደዊን ሽሽን በል። እሺ አደዊን ሽሽን በል። አንድ ጊዜ እንደዚህ በል። እንደዚህ ምንድን ነው አደሙ ሽሽ? ምንድን ነው እንኳን ደስ አላችሁ ማለት ነው። እንደዚህ በል አደሙ ሽሺ። ሽሽም እሱም ሽሽም ሌላ ጊዜ እማራለሁ። በቃ አንተ ካስተላለፍክ ይበቃኛል። አሁን ያ ደግሞ አደው አፋርኛ የምትችሉ ካላችሁ እዚህ አጋጣሚ በአፋርኛ በብሔር ብሔረሰቦች ቋንቋ እኔም ባህሪኛ እኔም አንድ አስተላልፋለሁ። በመሀል ከምባተኛም ትንሽ ትሞክራለሁ። ሌላ የምትችሉ ካላችሁ ጉራግኛ ጻፉልኝ። አሁን ለብሔር ብሔረሰቦች አሁን አንተ ታንክ ዩ ሶ ማች ገለቶሚ ሌዮ ያ ሌዮ ኢትዮጵያ ሚን ደንጎ ክስዋሊ ክዶጎ ሌዮ ኢትዮጵያ አመቹኳ ኢላ ኖቤል ፕራይዝ ሌዮ ዋቱ ዮቴ ነፍራይ ሳና ሲሲ ዮቴ ሌዮ ነፍራይ ሳና ኢትዮጵያ ሌዮ ነቹኳ ኖቤል ፕራይዝ ኢላ ራኢሲ ወዛራ ያ ኢትዮጵያ ሌዮ አመቹኳ ኖቤል ፕራይዝ ኪላ ሙቱ ኦሮሞ ወኪላ ዱንያ ዋቱ ኢትዮጵያ ኪላ ዱንያ ሚን ነፍራይ ሳና ኒን ዮቴ ነፍራይ ሳና ነሽኩሩ በለው በለው። አንተ ሰው አስቀረ ወይ? ሶማሊኛ ነው አይደለ? አፋርኛ ኪስዋይሊ ኪስዋይሊ ኪስዋሊኛ ነው እንዴ? እኔ ደግሞ ሶማሊኛ መስለኛ። ያ ኪስዋይሊ ያ ቴንክ ዩ ሶ ማች። በሁለት ቋንቋ አንበሸበሽከ። ያ ሶ ዋቱ ኦሮማ ህይወት የዱንያ ኦሮማ የኬንያ ኪላ ሙቱ ናፉራ ይሳና
Rais ya Ethiopia leo anachukua Nobel Prize. Sisi nafurahi sana. Thank you so much ለሌላ ምድል እንስት ከወሰር መግባት እየፈለጉ ነው ሸምሱ በጣም ነው ማመሰግነ ያ በጣም አመሰግናለሁ ቴንክ ገለቶማ እንኳን ደስ ያለ እንኳን አብረን ደስ ያለ ወላይትኛ ሊገባ ነው አሁን ወላይትኛ ላስገባ ነው ይቅርታ ዘክተውታ ሸምሱ ወላይትኛ ላስገባ አንድ በጣም እስቲ በወላይትኛ እንደው ጭፈራ ራሱ ታሳይ ነበር እንደም ሰፊ ቦታ ካለ ራሱ ትያል ወላይትኛን ያስገባው ነው እ እስቲ በብሔር ብሔረሰቦች ቋንቋ ዲክላይን አረክ ስልካችሁን አዙሩ ለቋንቋ በቋንቋችሁ በየቋንቋ እስቲ ቅድሚያ በቋንቋ በየቋንቋችን እንኳን አደረሳችሁ እንባል አፋርኛ ፌደራልኛ ማኑ ደሞ ይለምልም ይላል ለምልም ወይ ለደ ከዚህ በላይ ምን ፈለክ ወላይትኛ ከምባትኛ አረብኛም ይቻላል እንግሊዘኛም ይቻላል ምንም በምንኛ ነው መግባት የምትፈልጉት መጀመሪያ ግለጹ አ ቢያ ኮንግራቹሌሽን በጣም ዘነበ ወላይተኛ ብለሃል አስገብቼ ግን ዲክላይን ታረጋለ ስልኩን እንትን አድርግ ስልካችሁን እንትን አድርጎ ትግረኛም እየመጣ ነው ትግራይ ፌደራሊስት ትግረኛም ፔለ ወላይተኛ ትችላል ፔለ ወተገባ ስልካችሁን አዙራችሁ ጠብቁ በሽናሽኛ አራ በሽኖል በጣም ዴቭ እንዴት ነው ፔል ፔሌ ወተገባ አልፈቀደልኝም ነው ወላይተኛ ላስገባ ነበር አይፈልኩት እስቲ ወላይተኛ ከፔሌ ውጪ ፔሌ አልገባ ያለ ነው ኮከብ ኮንግራቹሌሽን አብዲ ዳዊ ሀዲኛ ልታወራ ነው አቡሽ ሶማሊኛ ነበ ሞክሬ ነበር ወላይትኛ ስልካችሁን አዙራችሁ ጠብቁ ለደቡብ ቋንቋ አንድ ብሰጥ ደስ ይለኛል አሁን ለወላይትኛ እየሞከርኩ ነው ወላይትኛ ከደቡብ አካባቢ እስቲ ቅድሚያ ልስጥ እንዴ ሰላም አቦይ ስማት አለው እንዴ አቦይ ስማት አለው እንደዚህ ውስጥ እንዴት ነው መረጃ ደርሶሽ ነው አሁን በወላይትኛ ነው የምፈልገው ነው በወላይትኛ እንኳን ደስ ያለን እንኳን ደስ ያላችሁ የሚል ተገባልኝ እሱን ፈልጋለሁ በወላይትኛ ወይ በጋሞኛ ወይ ደግሞ በሃዲኛ አንዳንድ ቁጥር ሳይሆን እንድጽፉልኝ የሚፈልገው በምን ቋንቋ ነው የምትነግሩኝ ነው በምን ቋንቋ አሁን ዛሬ በብሔር ብሔረሰቦች ቋንቋ መጀመሪያ ደስታችንን እንድንገልጽ ነው ዘነበ እየሞከርኩ ነው ስልክህን አዙር ብራ እርግጠኛ ነኝ እንኳን ደስ ያለሽ በገገመኔ እንኳን ደስ ያለሽ አልቱ እንኳን ደስ ያለሽ አንቺማ ዘንድሮ አፈስሻሉ አዲስ አበባ ገብተሽ ደማቁን ሬቻ ቀምሰሽ ጭኮ አልቋል ለሚባል ወሬ ሰምቻለሁ እና አብያችንም ተሸልሞ እንኳን ደስ ያለሽ ድርብ ድርብ ደስታ ነው መቼም ከዛ ስትመጪ ኦሮሞ አማሪክ ሚክስድ ጋሞ ኑድራይ ጋሞ ጎፋ በጋሞኛ እንስማ ብርሽ ቺርስ ይያልን ነውኛ ነርሚ ጎረቤቶችሽ ባልፈው ዛሬ ሳምንት ቺርስ ላይ ነበሩ እኛ ደግሞ ዛሬ በሰላም ቺርስ ይያረግን ነው በጥል ሳይሆን በሰላም ቺርስ ይያረግን ነው ጠጡ ጠጡ ይያልኩ ማለት ነው በግብዣ እና ኦሮምኛ እና ኪስዋልኛ ኦልሬዲ አልፈዋል Hello. Yo gamonya gabtwal, gamonya gabtwal lemagbat ndayon. Yemi Walde Mariam. Yisemal? Way zaktesh uchi kalone block ndayon bich. I think sira bota lay nesh. የሚ ገብተሻል ካልገብ ካላስተዋልሽ ስራ ቦታ ሆነሻል ገብተሻል
ዝግና ውጭ አይ ቲንክ ማይመችሽ ከሆነ ብዙ አልመክርም። ስራ ቦታ እና እየነዱ ብዙ አልመክርም። ብሬክ ታይም ካልሆናችሁ የሚሰማል። ገብተሻል? እኔ ከዘጋው ብሎክ ያደርግሻል፣ ምን እንደሆነ አላውቅም። ስለዚህ ብሎክ ላደርግሽ ይገደዳለሁ ዘግተሽ ካልወጣሽ። አሁን በጋሞኛ ስታይል ገብተሽ ልትዘጊ እንዳይሆን፣ ሌላ ሰው እንዳይናገር እድል ለመከልከልም እንዳይሆን እና የሚን እንግዲህ አንድ ብሎክ አደርግሻለሁ መልሼ። አደራችሁ የምትገቡት ሰዎች ለማውራት ይሁን እድል። በምንኛ ቋንቋ መጀመሪያ ቋንቋችሁን ንገሩ። በምን ቋንቋ ነው ደስታ መግለጽ ብትፈልጉት? መጀመሪያ በሀገር ቤት ቋንቋዎች ነው። ምን ፈረንሳይኛ፣ ግሪከኛ፣ አረብኛ የምትሉ ሰዎች መጀመሪያ ለብሔር ብሔረሰቦች ቋንቋ ቅድሚያ እንሰጣለን። እኛ ለብሔር ብሔረሰቦች ቋንቋ ሄሎ። ትላንትና እኮ አራርሶ ወንድሜ ኮንግራጁሌሽን፣ ቺርስ ቺርስ ብሮ። ሰው በጥል እንኳን ከጨምበላላ ጨምበላላ የሚመጣለን እናከብረዋለን። ጃኪ አም ዱን ግሬት ጃኪ ኮንግራጁሌሽን። ጠፍተ ነበረ። ዛሬ እኛ ሲሪየስ እሹ ላይ አይደለም ዛሬ። እስቲ ትግረኛን ላስገባ። ትግረኛ ከመይ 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 እንበል እስቲ። በትግረኛ መስማት ነው። ወላይታ አድ እያደረገ ነው። ጃኪ ሚቱ በጣም ሚስ አርጌሃለሁ። ያን ኤነርጀቲክ የሆነ ንግግርህን ሚስ አርጌሃለሁ ለማለት ነው። ሸምበላላ አፋን ኦሮሞ እና ኪስዋልኛ ሰምተናል። በአማርኛ እኔ ብያለሁ። እኔ እድሉን ሌላ ሰው ካላገኘ ባህሪኛም ልል እችላለሁ፣ ከምባተኛም ልመርቅላችሁ እችላለሁ። ግን እድል ለመስጠት ነው። ችሁ እንኳን ደስ ያለን። የኤርትራ ወንድሞች ኤርትራውያን ካላችሁ ለዛሬ ሽልማት አንዱም ከኤርትራ ወንድሞች ጋር የፈጠርነው ህብረት ነው እና ኤርትራውያን ሰላምና በረከት ለእናንተ ሰላምና በረከት ለኛ። ስንጣላ አናምርም፣ ስንታረቅ እንሸለማለን። ዩሴ አንድነት፣ ህብረት፣ ሰላም፣ መደመር ትርፋማ ነው መደመር። ኢትዮጵያ ሄደ ነበር ጃኪ። በለውጥ ዘመን ኢትዮጵያ ሄደው የመጣ ሰው ሁሉ ለእኔ እንድድለኛ ነው የሚቆጥረው እንደ እድለኛ ነው የሚቆጥረው። መርካቶ ሰላም ነው ወይ? ኮ ሰላም ነው። መግባት ትፈልጋላችሁ ግን ስልካችሁን ስላላዞራችሁ መግባት አትፈልግም ዝም ብለሽ ነው። እስቲ ልሞክር። እሺ ምናልባት ዛሬ ስልካችሁን እንደዚህ ወደ ጎን አዙሩና ሮቴሽን አለው አድርጉና እንደዚህ ወደ ጎን አዙሩ። እኔ አሁን ስልኬን ስለምጠቀም ነው እንደዛ ምላችሁ። ዩ ሲ መርካቶ ወይ በጽሁፍ አሳውቁኝ። አዲ ደበለ ኮንግራጁሌሽን አዲ ወዳጄ። ሂሉ ስልክሽን ሮቴሽን አለ። እስቲ ልሞክር፣ የምር ከሆነ ልሞክር ማለት ነው። እስቲ ሳባን ላስገባና ሳባ በዛውም ምኞትሽን ገልጽሽ እንዴት እንደሚገቡ እኔ ማስረዳት እየቻልኩ አይደለም። ዴቭ ጌት
ሀይ ሀይ ስትገቢ ሄድፎን ስለማያስገባእየሰማኝ ነው። ያ ኦኬ፣ አትታይም። አዎ ፊቴን ተቀብቼዋለሁ። ምንም ችግር የለም። ዛሬ የደስታ ቀን፣ ምንም ችግር የለም። እሺ፣ ቶሎ ሀሳብሽን ገልጸሽ ንገሪያቸው ደግሞ እንዴት እንደሚገቡ። አንቺ ደግሞ መቀባት ታበዣለሽ። ስሜ ሳባ ይባላል። አሁን ስለዚህ ስለ ሽልማቷ ነው ማውራት ብፈልገው። በመጀመሪያ እግዚአብሔር አምላክ ስሙ የተመሰገነ ይሁን፣ የፍቅር አምላክ። በመቀጠል ስለ መደመር ፍልስፍና በመቀሌ ዩኒቨርሲቲ ተናግረው ሳይጨርሱ አብይ በመሸለሙ በጣም ደስ ብሎኛል። የመደመር ፍልስፍናው ሽልማት ነው እንግዲህ እንዲያውቁት። ምክንያቱም እንደመር የተባለው እንፋቀር፣ ይቅር እንባባል ነው። ለዛም ነው እነዚህ ሁሉ እስረኞች መታሰር የሚገባቸው ሰዎች ያልታሰሩት እንጂ ሊታሰሩ በተገባቸው ነበር። የተሰጣቸውን ክሬዲት ከግምት ሳያገቡ ምንድን ነው የመደመር ፍልስፍና ብለው ባለፈው ለሁለት ሳምንት ነው ምናምን መቀሌ ዩኒቨርሲቲ ስብሰባ ላይ ነበሩና ምንም ፍልስፍና የለውም። መደመር ማለት መስማማት፣ አንድ ሀሳብ ላይ መምጣት፣ መግባባት፣ ባልተሰማማነው ነገር ላይ ደግሞ በመነጋገር መስማማት ማለት ነው። ሌላ ምንም ካልኩሌሽን አያስፈልገውም። የትም ተመደቡ፣ የትም ተሰብሰቡ፣ እሱ ነው እንትኑ። እነሱ የሚያውቁታል። ለነገር ፍለጋ ለትንኮሳ ነው። ሀዋይፈር አሁን ለአብይ ይሄ ሲያንስበት ነው። ምክንያቱም አብይን እዛ ቁጭ ብሎ የጠበቀው ገነት አይደለም፣ እሳት ውስጥ ነው ገብቶ የነበረው። ምክንያቱም በየቦታው በየመንገዱ እሳት ነበር ሲለኩሱበት የነበሩት። እሱ ግን ይህንን ሁሉ ችሎ ፍቅር እያለ ፍቅር እየሰበከ ይኸው እስቲ ግማሽ ላይ ደርሷል። እኛንን ትዕግስት ያጣ ነው እንጂ መታሰር የሚገባቸውን አላስርም፣ አይታሰሩ፣ ይቅር ብያቸዋለሁ እያለ እንደዚሁም እሳት እየተነኮሱበት ይቅር ብያለሁ ብሎ ይኸው ሰላም ላይ ደርሰናል። ከአሁን በኋላም የበለጠ ሰላም ይሆናል። ብልጽግና፣ አብሮ መስራት፣ ሙሉ አፍሪካ፣ ኤርትራና ኢትዮጵያ ብቻ ሳይሆን ሙሉ አፍሪካ በሙሉ በአንድነት የትም ቦታ ኢትዮጵያም ይሁን ኤርትራዊ ተሰዶ ለማኝ ሳይሆን ተገሎ ሳይሆን መምጣት ያለበት ሬሳው ከብሮ ሄዶ ተምሮ ወደ ሀገር ይመለሳለው የሚል ነው መሆን ያለበት። ምን ተሰማሽ እንደ አንድ ኤርትራዊት ዛሬ ይሄ ሽልማት ስትሰጥ ለዶክተር አብይ? እኔ በጣም ነው ደስ ያለኝ። በየፌስቡኩ ፍልስፍና እያበዙበት ነበር፣ እንዴት ይሸለማል ምናምን እያሉ። ያው እነሱ የመቀለ ዩኒቨርሲቲ ተማሪዎች ናቸው፣ ይሸለማል እንጂ ለምንድን ነው አይሸለመው? በደንብ እኔ በመሸለሙ እኔና እኔን መሳይ ወንድሞቼ በጣም ደስ ብሎናል። ለዚህ ለሽልማቱ ክቡር ፕሬዚደንት ኢሳያስ አፈወርቂ እና ጠቅላይ ሚኒስትር ድምጽሽ ተቋርጧል። ሳባ ሀሳብሽን ጨርሰሽ ከሆነ ዘግተሽ ውጪ። ተቋርጧል። ሄሎ ሳባ፣ አይ ቲንክ ፍሪዝ አድርጎባታል። የኔ ይሰማል። ሳባ አለሽ? በጣም ተቋርጦ ነበር። ፍሪዝ አድርጎ ባው በእናት ፍሪዝ አድርጎብኝ አይደለም፣ በጣም ነበር የተናደድኩት። እየደወሉብኝ እኮ ነው እና ቶሎ ቶሎ ብዬ ልናገር። በጣም ደስ ብሎናል ክቡር ጠቅላይ ሚኒስትር ዶክተር አብይ፣ እግዚአብሔር ከአንተ ጋር ይሁን። አቦ ለማ መገርሳም የእሱ ፍሬ ነው አብይ። እግዚአብሔር አምላክ እዛ ላሉት ለሁሉም እዛ ኢትዮጵያ ውስጥ ላሉ ለኢትዮጵያ እድገት ለኢትዮጵያ ብልጽግና ለሚሰሩ ለፍቅር የሚሰብኩ ሁሉንም እድሜና ጤና ይስጣቸው። ፕሬዚደንታችን ክቡር ፕሬዚደንት ኢሳያስ አፈወርቂንም በእድሜና ጤና ይስጠው። ሰላም ነው የምንፈልገው እኛ የኢትዮጵያ ሕዝብ። እኔ በማውቀው በትግረኛ አንዴ በትግረኛ ይላሉ፣ ከስር በትግረኛ ባይልን ይላሉ። ሀራይ በመጀመርታ ሽመይ ሳባ ባህል ብዙ ትግርኛ አልችልም፣ አንተ ልፈትነ ይፈልገ ነው። ሽመይ ሳባ ባህል ኤርትራዊቴ አብ ኢትዮጵያ ቶሊዴ አቤ ብወያኔ ሰንኪ ትግራይ ተመዛቢሎም ኣነ ግን ትሱ ጊዜ ኩንኩን ወፅኤ ሃውኤቨር ንክቡር ጠቅላይ ሚኒስትር ኣብይ ኣሕመድ ንዝረኸቦ ናይ ሽልማት ክሳይ ኖቤል ብጣዕሚ ሕጉሳት ኢና። ሕጂ እውን ካልእ ይግብኦ እዩ። ምክንያቱም እታ ኢትዮጵያ ትበሃል ሃገር ከማዕብላ ከዕብያ ብፍቅሪ ምስ ኢትዮጵያ ምስ ኤርትራ ምስ ሱዳን ምስ ሶማሌ ምስ ኩሉ ሓቢሩ ክሰርሕ ዝደሊ። ስለዚ ዝሕግዞ ሰብ እምበር ዝፃርሮ ሰብ ኣይደለን እዩ። እቲ ናይ ምድባር
ፍልስፍና ኢሎም ኣብ መቀለ ዩኒቨርሲቲ ዝገብሮ ዝነበሩ ከዓኒ ትሚልካ ፍረዘ ይብሉ ነገር እዩ ናይ ምድማር ማለት ምንም ፍልስፍና የብሉን ምድማር ማለት ምስምማዕ ምርዳእ ኣብ ሓደ ገፂ ምምፃእ ብዘይተረዳዳእካዮ ከዓኒ እንዳተረዳዳእካ እንዳተሰማማዕካ ምኻድ እዩ ንክቡር ናይ ኦሮሞ ህዝቢ ክቡር ናይ ኣምሓራ ህዝቢ ክቡር ናይ ኩሉ ናይ ኢትዮጵያ ህዝቢ ኣብዚ ናይ ክቡር ጠቅላይ ሚኒስትር ዝረከቦ ሽልማት ተሓጉስና ኣለና። ንስኻትኩም እንተሓጊስኩም ትኾኑ እግዚኣብሔር ምሳኹም ይኹን እና ለሁሉም ለኣማራም ለኦሮሞም ለሁሉም ህዝብ በዚ ደስታኛ እንደምትሆኑ አውቃለሁኝ። እኔ አቶ ማን ስሙ ሲገልጸው እንዴት ደስ እንዳለኝ መሳይ መኮንን ደውሎለት ነበረ። እንዴት ነው ብሎ ሲጠይቀው ንገረኝ አስታውሰኝ ስማቸውን የቃል አቀባዩን ንጉሱ ጥላሁን አቶ ንጉሱ እንዴት አድርጌ የማከብረው ሰው ነው አቶ ንጉሱ። ለእኔ አቶ ንጉሱ ጀግና እንደሆነ ድሮም ገልጨዋለሁኝ። ጥሩ ሰው እግዚአብሔር ሰውን አክባሪ አብይን ሲገልጸው እንዴት ደስ ይላል። ክቡር አብይ እንደዛ ስለደረሰው በጣም ደስ ብሎኛል ብሎ ሲገልጽ እኛንም አስደስቶናል። ከዚህ የበለጠ ያርግለት፣ እያደገ እየበለጸገ እየተዋበ እንዲሄድ እግዚአብሔር ከሱ ጋር ይሁን። እግዚአብሔር እንጂ ሌላ ሰው አያሸንፍም። ለሌላ ሰው እድሉን ስጠው። እንግዲህ መልካም አሜን። በጣም ነው የማመሰግንሽ ሳባ። እኛም ኤርትራውያንም ኢትዮጵያውያንም በዚህ በመደመር ዘመን ተጋግዘን እንደ አንድ ሀገር ቆመን ከድህነት ከጦርነት ከረሃብ ወጥተን ምስራቅ አፍሪካን ይዘን ቀና እንደምንል ጥርጥር የለኝም። ሁሌም ስለምትመጥሽ በቅቶናል በቅቶናል ብለዋል። በቅቶ እግዚአብሔር ይብቃችሁ ብለዋል። ያለፈው ይበቃል፣ ያለፈው እንባ ይበቃል፣ ያለፈው ደም የፈሰሰው ይበቃል። ሳይገባው የሞተው ሳይገባው የተቸገረው አሁን ለሁሉም ደስታ ነው። የሁሉም ማንም ሰው ኢትዮጵያ ውስጥ ደግሞ እኩል ነው። ማንም ከማንም አይበልጥም። ማንም ማንንም አይበልጠውም። ማንም ማንንም አይበልጠውም። ኢትዮጵያ የኢትዮጵያውያኖች ነች። ለሁሉም ኢትዮጵያውያን እኩል ነው የምትደርሰው። ኢትዮጵያ ከሌላ ሀገር ጋር ጦርነት ብትገጥም አማራውምና ጦርነት ይባላል፣ ኦሮሞምና ጦርነት ይባላል፣ ሀዲያውም፣ ከምባታውም፣ ጋምቤላውም ማን ነው የሚቀረው? አንተ ጋምቤላና አትሂድ እንሄዳለሁ የሚላለ የለም። ስለዚህ ሁሉም በኢትዮጵያ ተጠሪ የሆነ የኢትዮጵያ ልጅ ነው። ክብር ነው፣ ለኢትዮጵያ ክብር ነው። ስለዚህ እግዚአብሔር አምላክ ያክብራችሁ። ፍቅር ነው የምንፈልገው እኛ። ይኸው አብይም እየገለጸው ነው። እንግዲህ አብይ የሚናገረውን ስሙት። አብይ የሚናገረው እግዚአብሔር የተናገረ ነው ማለት ሳይሆን እግዚአብሔር እንዲያግዘው ጸልዩለት። ታንክ ዩ ሶ ማች ሳቢ፣ መልካም ምሽት ይሁንልሽ። እንኳን አብሮ ደስ ያለን። ቻው ብልደና ዘግተሽ ውጭ አንቺው። እንግዲህ በትግርኛም ሰማን አይደለ? የኤርትራ ወገኖቻችን ሽልማቱ ስትሰጥ ሽልማቱን ንግግር ያደረገችው ሴት ያለችው አንዱ እሱን ነው። ሰላም በአንድ ሰው ብቻ አይደለም። ዶክተር አብይ ሰላም ፈልጋለሁ ብሎ እጁን ስዘረጋ ፕሬዚደንት ኢሳያስ እኔም ፈልጋለሁ ብለው ባይጨብጡት የዛሬ ሽልማት አይታሰብም። ሰው እኩል ክብር እና ምስጋና ለኤርትራ መንግስትና ህዝብን በዚህ አጋጣሚ ማቅረብ ፈልጋለሁ። ፖለቲክስ አይመለከተኝም። በመጣው ደስታ ኤርትራውያን ወገኖቼ እንኳን ደስ ያላችሁ፣ ደስ ያለን። ይሄ ሽልማት ለእናንተም ለእኛም ለምስራቅ አፍሪካም የሚሆን ነው። ስንደመር ዓለም ያየናል፣ ያደንቀናል። አንድ ስንሆን ይሄ የክብር ምልክት ነው። ህብረት ሲጀምር ክብር ይጀምራል ማለት ነው። ስለዚህ ይሄ ለሀገራችንም በሀገር ውስጥም አንዱ መማር ያለብን ይሄን ነው። አሁን መባላቱን ትተን መቧደኑን ትተን ወደ መሀል ሜዳ መተን አንድ ስንሆን የመጀመሪያ ዓለም ሊያከብረን ይጀምራል። ጠንካራ ቤት ይከበራል አይደለ? ጠንካራ ህብረተሰብ እንደሚከበር ጠንካራ ምስራቅ አፍሪካም ይከበራል። የመደመር ሽልማት ይሄ ነው። ሰላም የመደመር ሽልማት ነው። ፍቅር የመደመር ሽልማት ነው። መደመር ውስጥ ምቀኝነት የለም። ዛሬ አንዳንዶች በምቀኝነት ሲንቀጠቀጡ ነው ያየነው፣ መደመር ስላልገባቸው። መደመር ውስጥ ምቀኝነት የለም። ያለህን ይዘህ ያለህን ቋንቋ ብቻ ካለ ቋንቋህን ይዘህ፣ ባህልህን ይዘህ፣ ገንዘብህን ይዘህ ብቻ ከች ወዴት? ወደ መሀል ሜዳ። ከዛ መሀሉ ያንተ ይሆናል። እና እናመሰግናለን ኤርትራውያን ወገኖቼ። እዚህ ውስጥ ብዙ እንዳላችሁ እያየው ነው። እድል ድጋሚ ልሰጥ እችላለሁ። ኤርትራውያን ወገኖቼ መግባት ትፈልጉ ካላችሁ እድል ለመስጠት አሁንም በሙሉ ፈቃድ ነው። ደስ ብሎኝ ነው የማደርገው።
እና ለኢትዮጵያውያን ብሔር ብሔረሰቦችም ደግሞ እድል ይሰጣል። ዛሬ በአማርኛ እኔ እያልኩ ስለሆነ ለሌላ ብሔር ቋንቋ ቢሰማ ደስ ይለኛል። ከዛ አማርኛ ደግሞ ያው አማርኛ ዋናው አሁን እየተግባባን ያለው ሚዲየሙ እሱ ነው። አሁን ወላይትኛ መስማት ፈልግ ያለው፣ ጋሞኛ መስማት ፈልግ ያለው፣ ሌላም ቋንቋ ሶማልኛ ቅድም ጀምሮ እየሞከርኩ ነው፣ አልወጣም። ስልካችሁን አሁን ቅድም የሚገቡ ልጆች እንደሚያደርጉ ስልካችሁን አዙራችሁ ሮቴሽን ለው አድርጋችሁ ጠብቁኝ። ቱሉ ወንድሜ አም ሶ ሶ ሃፒ ችርስ እያልኩ ነው። ዛሬ ሳምንት እርሚያስ ችርስ ስል ነበረ፣ ዛሬ ነ ችርስ እያልኩ ነው። ችርስ ሶማሊያ። አይ አንተ ሰውዬ ሴና፣ አንዴ ሶማሊያ አንዴ ምናምን እያልክ ለመግባት ነው መሰለኝ። መግባት የምትፈልጉ ሰዎች አንዳንድ በምን ቋንቋ መልእክት ማስተላለፍ እንደምትፈልጉ ብትነግሩኝ ቅድሚያ ለመስጠት፣ ከዛ በኋላ ከደስታ መግለጫ በኋላ ክፍት ነው፣ በደንብ አድርገን ነው የምናወራው። ራኒ ዛሬ ስለ እስክንድር እብደት ምነው ዝም አልክ? ኧረ ቀን ሙሉ እኮ እንትን ስል ነው ያልኩት። ዝም አላልኩም፣ ያው አሁን ትንሽ የደስታ ጊዜ ቺርስ ላይ ነን። አሁን ቺርስ ላይ ነን። አማሃ ዳኒ አይ ቲንክ መግባት ትፈልጋላችሁ እንጂ ስልካችሁን እያዞራችሁ አይደለም። ሮቴሽን አለው እያደረጋችሁ አይደለም። ዲክላይን ያደርጋል። ዲክላይን እያደረገ ነው። ስልጥኛ ማለት ነው። ስልጥኛ ጣል በጣሊያንኛ መጣ። ደግሞ ማን ነው ከጣሊያን የመጣው? ለነገሩ ከጣሊያን ጣላት አይደለችም፣ ታርቀናል አይደለ? እንደው ለአንተ ልስጥ መሰለኝ፣ ለጣሊያን ልስጥ መሰለኝ። አቤ ቅድም ስታወራ ሰላም ሳልልህ ስትገባ ነብቻለሁ። ኤርሚ አይሚን ኤርሚ እዚህ በአባትና በአያት እየጠሩ እኮ። ኤርሚ ሰላም ነህ ወዳጅ? እንዴት ነህ? እንኳን ደስ ያለህ ኤርሚያ። ኤርሚ እዚህ ይገባል። የአንዳንድ ሰው የአንዳንድ ሰላም ሰላም። ሄሎ ሄሎ ሄሎ። አይታይም። አውቀሽ ነው? ያ ኦኬ። እሺ አሳይ መስጠት ይችላል? ይቻላል። ኦኬ መጀመሪያ አሳይ መስጠት ፈልጋ አንተን ነው መስጠት ይችላል? ለአንተ አሳይ እየበላሽ ነው እንዴ? አው የበላው ነው። ችግር አለ? ላቆም? ያ ስጨርሽ። ኦኬ ባህላችን አይደለም፣ ይቅርታ። አይ ጨርሻለሁ። አሁን ማውራት ይችላል? እሺ። በጣም ፌር አይደለህም የምትናገረው ነገር። እሺ መጀመሪያ ስለ ዛሬ ስለተሰማሽ ነገር ምንድነው? ስለተሰማሽ ነገር አውሪ መጀመሪያ ስለኔ ተይና። ምንድነው የተሰማሽ ዛሬ? በሽልማቱ ምን ተሰማሽ? ዶክተር አብይ በመሸለሙ ከማንም በላይ በጣም ደስተኛ ነኝ። በጣም ደስ እሱን ግለጪ መጀመሪያ እሱን ግለጪ። በትግረኛም ገልጻለሁ ብለሽኛል አይደል? ኖ እኔ በትግረኛ አላልኩም፣ በጣሊያንኛም እያሉ ከፈለግ በጣሊያንኛ ገልጻለሁ። በሁለቱም ግለጭና የተሰማሽን በአማርኛ በደንብ አድርገሽ የተሰማሽን ግለጭና እዛ የኔን ወቀሳውን ጊዜ ትመለሻለሽ። ኖ ዶክተር አብይ ከማንም በላይ ላይክ ማንኛውም ኢትዮጵያዊ ዶክተር አብይ ጋር ተቃውሞ ያለው አይመስለኝም፣ እኔ በበኩሌ ማለት ነው። እኔ በጣም ነው የምደግፈው ዶክተር አብይ። ግን ላይክ በአሁኑ ሰዓት ኢትዮጵያ ውስጥ የሚደረገው ነገር ግን በጣም አስቀያሚ። ስለሱ አሁን እናቴ ስለሱ ነገር 360 ሰዎች ብዙ ስለሚሉ ሌላ ጊዜ እናወራለን። ዛሬ አርስቶ አይደለም። አንድ ነገር አሁን ስለሚሰራው ነገር አይደለም። የዛሬ ውይይት አርስት ጠብቀሽ አውሪያ።
የዛሬ ስለ እሱን ከደረስ ሌላ ጊዜ ትመለሻለሽ እናቴ። አሁን በሌላ ጊዜ ስለ እሱ ስናወራ ትመጫለሽ። ለዛሬ ግን ከዚህ ሌላ እኛ ቺርስ ላይ ባይዘ ጠጪ ውሃም የጠጣሽ ምግብ እየበላሽ ነው፣ እንኳን ደስ ያለሽ፣ እንኳን ደስ ያለን። ዛሬ ይሄን ነው የምናወራው እና ስለ ሰልፉ ከፈለግሽ ስለ ሰልፉ ትንሽ እያሳምስት ትችያለሽ። ውጡም አትወጡም ማለት ትችያለሽ። ሌላ ግን ይሄ የተሰራ ምለው ሰልችቶናል። እሱ ሰው ተሰቀለ፣ ባንክ ተዘረፈ፣ እንደዚህ የኦሮሞ እኔ አላልኩም። እኔ ሲጀመር እኔ ምን እንደሆንኩ አታውቅም። አንተ ኦሮሞ ሊሆን አማራ ሊሆን ምን ሊሆን የምታውቀው ነገር የለም። እናንተ ናቸው ሰውን እየከፋፈላቸው ፌስቡክ ላይ ቁጭ ብላችሁ ሰውን የምታጋጩት ያላችሁት። እኔ አሁን ስለ ዘር ተናገርኩኝ? እኔ እንትነኝ አልኩ አላልኩም? እናቴ ላስወጣሽ ነው። ኦኬ ባይ። እውነተኛ የሚናገር ሰው መስማት ስለማልፈልግ አም ጎን አውት። ኦኬ ቴንክ ዩ። ተናደሽ ነው እንደመጣሽ? በደስታችን ቀን ደግሞ ትነጅሻለሽ አራ ውጭ ዘክተሽ ውጭ ብሎክ እንዳላረግ ለይ ከዘጋው ብሎክ ነው የሚያረጋሽ። ደሞ ከሰውረን ነው ለጨቅጨቅ። አሁን በዛ ዛሬ ባዘው ጨቅጨቅ አልፈልግም። ዛሬ የቺርስ ቀን ነው። ድጋፍ ሰልፍም ስለተቃውሞ ሰልፍም የምትናገሩትን ብቻ ነው ዛሬ የምፈቅደው። ቺርስ ነው ያ ቺርስ ነው የምንንተን ጨቅጨቅ ነው ዛሬ ጨቅጨቅ ይቀር ዛሬ ምንዛ ለቅሶ ቤት ቅድም እኮ እንደዚህ ነው። ተሳስታችሁ የገባችሁ ካላችሁ ይሄ ለቅሶ ቤት አይደለም። ዛሬ ለቅሶ ቤት ውድታችሁ ዝቅ ብላችሁ በግራ ታጥፋችሁ እንደገናም ወደ ግራ ታጥፋችሁ ዞር ስትሉ የሆነ ቁልቁለት አለ። ወደ ቁልቁለት ወርዳችሁ ወደ ግራ ስትታጠፉ ሪዮት የሚባል መንደር ታገኛላችሁ። ሪዮት ሚዲያ የሚል መንደር፣ እሱን ወደ ግራ አርጋችሁ አሁንም ወደ ቁልቁለት ስትወርዱ 360 የሚባል ቤት አለ። እዛ ነው ለቅሶ ቤት። ተሳስታችሁ የገባችሁ ሰዎች ካላችሁ ጊዜ ወደዛ ሂዶ እንላለን እና እንኳን ደስ ያለህ መጣችሁ ሰዎች ብቻ ናችሁ ዛሬ የምትገቡት ማለት ነው። ይሄ ዛሬ የደስታ ቤት ምንድን ብርቅ ነው እንደመተኛት ተኝተን የለም። ስንት ቀን ተኝተን የለም። ደግሞ ቀና ብለህ አውራ ስማ። አቤት አቤት፣ እንዴት አባቴ አድርጌ ላሳየ ይታያል። ቤታ ቺርስ ስለሆነ ቺርስ ቺርስ። ያው ህዝብ ተዘጋጅቶበታል። ገና ከስራ እየመጡ ነው፣ ገዝቶ ተቀምጧል። ሰው ይኸው ሊጨፍርበት ነው። ዛሬማ ምን የዛሬ ሳምንት ሰው በእንትን ጨፍሮ የለም እንዴ? ተጣሉ ብለው በስድብ ጨፍሮ የለም እንዴ? ሰው በደስታ ቢጨፍር ምን ችግር አለው እንዴ? የእንትን ሽልማት ተገኝቶ ቢጨፍር ምን ችግር አለው? የሰላም እንዴ? በሰላም እኮ ደስታ። አሁን ያደረግከው ነገር ተመችቶኛል። ዛሬ የጭቅጭቅ ቀን አይደለም፣ ፖለቲካም የሚወራበት ቀን። ምን ፖለቲካ? ዝም ብሎ ርዕስም የለውም ዛሬ። ሰው የፈለገውን ነገር ገብቶ የመውራት መብቱ የተጠበቀ። በብሔር ብሔረሰቦች ነው። አሁን ትግረኛ ሰምተናል፣ ኪስዋሪኛ ሰምተናል፣ ኦሮምኛ ሰምተናል። አንተም ከፈለክ በኦሮምኛ የሆነ ነገር በለንና ከዛ ወደ መደበኛ ሚዲያም ወደ መደበኛ ቋንቋ። አዎ ችግር የለም። በገገመደኒ በገገመኒ ሰባብሰብ ለሚን ብየሰኒ ሁንድ ከይሰኑ በገገመደኒ አማረን ጀኑ ኦሮሞን ጀኑ ትግሬ ጀኑ ሁንድ ከይሰኑ በገገመደኒ ገመኔ ጅራ ከንጀሩ ደበርሱላ ገብተዋል። ወደፊት ይገባኛል። ልመድ። ዝም ብለህ ልመድ። ዝም ብለህ ገለቶማ ገለቶማ ሌላ ምን ማለት? አንተ ደግሞ አትጨቅጭቀኛ። ቅድም ተጨቅጭቃኝ ወጥታለች። ስማ አቤት፣ እኔ ቅድም 360 እያየሁ ነበረና ለቅሶ ደርሰሃል። ለቅሶ ደርሰሃል? እንደ ደርሻለሁ። ጎራ ብዬ ነው። ሀብታሙ በቃ ማረብ ይዞ ነው የሚያወራው እና ማረብ ነው። ሶፍት አያዋጣም በዚህ ለቅሶ። እንኳን ለለቅሶ ለሳቅም ሶፍት አያዋጣም። የዘንድሮ ሶፍት አይረባም እኮ ብዙ ብዙ ፈሳሽ ያይዘ። ታስሮ ነበር አይደለ? ያኔ እዛ እያለ ማለት ነው። እንደ ያንን መልክ ነው ይዞ ያሉት።
ዛሬ ፊታቸው ነው እንት ነው ሰፋብኝ ረዘመ ሰሞኑን ሳቅ መሳቅ ነበሩ ዛሬ ደግሞ ነገር ተገልብጦ አንተ ቻለም በጣም አስቸጋሪ ሆናል ነው ሲሪየስሊ የምሬን ነው ማለት ፊታቸውን ብታይ እነሴ ነው እኮ ነው አንተ አሁን የምቀልደው አይደለም ፊታቸው ላይ ያሳውቃል በቃ የሚያወጡ ተቃቅር እንደዚህ ስለሆነ ነው እንደዚህ ስለሆነ እንደዚህ ስለሆነ ነው እስቲ ሰው ስትሸነፍ ምን ነው ብታምን ዝም ማለት ይችላል ነበር አይደል እንዴ ዝም ብሎ ስለሰልፋቸው ቢያውቁ ማለት በቃ ሰው እኮ አንድ አንድ ያው ኢግኖር አርገው ኢግኖር ታረጋለህ በቃ ወን ምክንያት ከመፈለግ ዝም ብላ በቃ አንድ አንዴ ታልፈዋል እነሱም ይረፉት ምንም ችግር የለውም እኮ አንድ አንዴ ረፍትም ተወስዳለ አስተያየትም ከመስጠት አቃቅርም ከአለም እኮ ከኛ በጣም የተሻለ ስንት ምሁራን አይቶ ነው ይሄንን ሰውዬ የሰጡት አይደለ አንድ አንዴ በቃ እነሱ ስለተቻለ እኮ አመራረጥ ላይ ችግር አለ ይሳሳታሉ ምናምን አረረ አንድ አንዴ ማለት በጣም የሚገርም እኮ ነው አይደለ ትንታኔያቸው በጣም የሚገርም ነው በቃ በጣም ነው የሚያስጠላውና አንድ አንዴ ዝም ብሎ በቃ እኔ እኔ አብይን ፐርሰናሊ ወይ ፖለቲካውን ልቃወም እችላለሁኝ ገብቶ አይደል ፐርሰናል ግን ይሄ ምንም ከፖለቲካ ጋር የሚያይ ይሄ የሀገር ክብር ነው የሱ መክሸለም የሀገር ኢትዮጵያ ኢትዮጵያ ይያሉ የሚያረክሱት እንደሱ እነሱ አይደሉም እንዴ የኢትዮጵያ የአብይ ባንዲራ እኮ አይደለም ሲሰቀል ያለው የኢትዮጵያ ስም ነው ሲነሳ ያለው አይደል እንዴ በየቦታው ሲነሳ ከዚህ የተሻለ እንትን አይገኝም ምንድነው እሱ ሀገርን የሀገርን ኢሜጅ መለወጥ ከዚህ በላይ የሚገኝ ነገር የለም ኤግዛክትሊ ለነገሩ እነሱ ኢሜጁ እንዲለወጥ አይፈልጉም ኖርማሊ እነታው ይሄ ነው ከተቻለ በእነሱ ምክንያት እንዲለወጥ ኤግዛክትሊ ያንን ነው በተለይ አሁን ያው ዘረኛ እንዳንሆን ከኦሮሞ ባይሆንና ከሌላ ዘር ቢሆን ዛሬ የተመረጠው ኢትዮጵያ ዛሬ እንንጃ እንዴት እንደምትሆን እንንጃ ያው ዘረኛ አይደለም ያው አብይ ዘረኛ አይደለም ሁላችንም እናቃለን ግን እነሱ አላማቸው እንደዛ ነበርና ግን እኛ ተመችቶናል አብይ እንኳን አሸነፈ ኢትዮጵያ እንኳን ለዚህ ደረጃ አበቃት ይሄ ሰውዬ ገና የማያሸንፈው ነገር የለም ኤግዛክትሊ ያ የማያሸንፈው ነገር የለም የምሬ ነው ማለት አሁን ያለው ነገር በቃ እኔ እንጃ ኢትዮጵያ ውስጥ ያለው የፖለቲካ ሲቹዌሽን ተው አብይ ይገባዋል እንኳን አሸነፈ አንተም ቀኑ ሙሉ ጮቤ ስትረግጥ ነው የዋልከው እንኳን ደስ አለ በጣም ደስ ይላል ዛሬ ከእንቅልፍ ራሱ በጊዜ ላይ ተነሳሁት just I'm saying ያየው ነበር እነት ያየው ነበርና ቪዲዮስ እንትና ዩቲዩብ ላይ ገብቼ ያየው ነበርና ይገባል ይገባዋል ሰውየው ይገባዋል በቃ ምንም የሚያጠራጥር ነገር የለውም ሌላው የሰልፉ ነው እንዴት አየው እሱ ነገር ነው ምንድን ማርዶኪዮስ በእኛ በኔ መጽሐፍ ቅዱስ አንዱ እንጨት ለመስቀል ማርዶኪዮስ የሚባለውን ሰው ለመስቀል ሃማን የሚባል ንጉስ ያዘጋጃል ታሪኩ ረጅም ነው ነገሮች ተቀያይረው ግን ራሱ ባዘጋጀው እንጨት ተሰቀለ ታሪኩ በዛ ነው የሚያልቀው መርዶኪዮስ ነገሰ ይላል ታሪኩ በጣም ፋሲኔቲንግ የሚያደርግ ታሪክ ነውና ሰልፉ አሁን እነሱ ዶክተር አብይን ቴክኒካሊ እንደ ግብጽ አደባባይ ላይ ያለን ተመክሮ ነው መኮረጃ ያሰቡት ታሪ አደባባይን ያ ከአዲስ አበባም ውጪ ሰው እንድመጣ ነገሮቹ ወደ ከፍ ያለ ደረጃ ላይ ያሰቡትና ዛሬ የታሰበው የታቀደው መስለን ቀኑን ሙሉ ሞገዱ በሰልፍ ዙሪያ ነበር የታሰበው ግን የሰማይ አምላክ እንግዲህ እንኳን ኢትዮጵያን ሞገድ ያለምን ሞገድ አብይ ላይ በአብይ ላይ እንትና አለ ጎርፉን ዝናውን አወረደውና ከሰሩ አንደኛው ክሳራ ሁለተኛው ክሳራ ደግሞ ጥቅምት ሁለት አንዴ ከተለፋ አይቀር እንደው ድጋፍ እናደርገው የሚልም ሰው የወጣ እንደሆነ ሰማለውና ጥቅምት ሁለት የምስጋና ነው ምንድነው የድጋፍ ሰልፍ ሊወጣ ነው የሚባል ነገር ሰማለው በኦሮሚያ ዞን በተለያዩ ዞኖች አዲስ አበባም ደቡብ ክልልም እንደዛ ነገሮች እንደታስቡ ሰማለውና መስማው የምታቀው ነገር ካለ ንገረን እንደውም እንደ ወደ ሻምቡ ወደ ወለጋ አካባቢ ዛሬ ጧት የተወሰነ ቦታ ላይ ወጥቶ ነበር ወደ ዌስተርን ፓርት ላይ ያለው ላይ ትንሽ የተወሰኑ ከተማዎች ላይ ወጥቶ ነበር የደስታ ማለት ነው የደስታ ማለት ነው እና ያው ጥሩ ምንጭ የሆኑ ሰዎች ደግሞ እየተናገሩ ነው የኦሮሚያ ኖርማሊ ታዬ ደንዳን ታቃለ አዲሱ አረጋ እንታቀዋለ አዲሱ አረጋ ኦፊሻሊ ተናግሯል በፌስቡክ ፔጁ ምስትነ አፋፍ ያለው ምንድነው ያለው
ከብዙ ከተለያዩ ቦታዎች ከኦሮሚያ በጥቅምት 2 ሰው በራሱ ማንም መንግስት ሳይኖርበት በራሱ ይሄንን ደስታ ይሄንን ለሁላችንም የደረሰው ነገር ለአብይ ሳይሆን ይሄ ለኛ የሚገባ ለኛ የተሰጠ ስለሆነ ጥቅምት 2 በየአደባባዩ ወጥተን በያለንበት ቦታ እናክብር የሚል በአቶ አዲሱ አረጋታ ቆአለ በሱ ተለጥፏል። ኢቭን ደሞ የሸዋ ኦሮሞዎች ደሞ በአዲስ አበባ ላይ ከነፈረሳቸው ይዞ እንዲገኙ በመስቀል አደባባይ እንገኛለን እንመጣለን የሚል ነገር አለ። ውሃ በላ ውሃ በላ ወለኝ ባላ አደራ አደራ እስ እሺ እን አልሰማው እንገኛለን ማለት ያው ኦፊሻሊ ነው እሱ ፌስቡክ ቡጀ ላይ ተናገረውና ይመጣል የሚል ሐሳብ ነው እንግዲህ አሁን ያለው ይቀጥላል የሚቀጥል ይመስለኛል ነገሩ በዚህ የሚሄድ ይመስለኛል። ሌላው ከሰልፍ ጋር አያይዞ አዲስ አበባ ነው የተጠራው ካማራ ክልል ነው ሰልፉ የተጠራው? ምን አገናኝ ደግሞ አማራ ክልል ጋር? እንግዲህ ዛሬ ፌስቡክ አልተከታተልከም ማለት ነው የኦሮሚያ ቀያሮች ዛሬ ብዙ ፌስቡክ እንትን አላልኩም አዲስ አበባ ዙሪያውን ካማራ የሚገቡት የህዝብ መኪና ሙሉ በሙሉ በወጣት የተሞላ ነው። ከየት ነው የሚወጣው? ከአማራ ክልል ወዴት? ወደ አዲስ አበባ። ለምን? ለእሁዱ ሰልፍ። ስለዚህ አብዛኞቹ በኦሮሚያ ክልል ዙሪያ በሸኖ አካባቢ ያሉትን ዘክቶ ወደ ኋላ መለሷቸው። እኔ ራሱ ሱሉልታ ላይ ራሱ የተመለሱ በጣም ብዙዎች ናቸው አሉ። የሚመጡት ለዚህ መሆኑ ለምን በምን ይታወቃል? ሰይ ሰልፍ ነው አሁን ያው ኮንትራክት ነው የተያዘው መኪናው አንደኛ ወጣቶች ናቸው ሁሉም። እሺ ገብቷል አይደለ? ሲመጡ ሲጠየቁ ፖሊስ ጥቆማ ደርሶኛል አለ ጠየቃቸው። የሚሄዱበት አይዲ አይታወቅም። ገብቷል አይደለ? ሰው ለምን እንደሚመጣ ያው አለ አይደለ? የሚታወቁ ነገሮች አሉ። ለመንገደኛ የሚመጣ አለ። አላማ ምን አይነት አላማ ይዞ እየመጣ እንዳለ የሚታወቁ ሰዎች አሉ። ስለዚህ ኦሮሚያ ዙሪያ ስፔሻሊ ከወደ ሰሜኑ አካባቢ የሚገኙ ሰዎች የሚመጡት ከባህር ዳር ከደብረ ማርቆስ ከምን እየተሰበሰቡ በእግር ሁሉ የታዙ ሰዎች አሉ። በእግር ሁሉ የሚገቡ ሊገቡ ማን ነው የሚያሰናዳው ነው ይሄን? ማን ነው ይሄን የሚመራው? ቅንጅቱ ከየት ነው የሚመጣ? እንግዲህ ምን እንዴት ሊሆን ይችላል? አደባባይ እኮ ነው ይሄ። ምክንያቱም አሁን ባለፈው ብለናል እነ እስክንድር ነጋ ለፖለቲካል ፓርቲ አይደለም ኢንዶርስ የሚያረጉ ፓርቲ ያላቸው የምናቆ ነገር ነው ስለማለ ኢንዶርስ የሚያረጉ ፓርቲ ደግሞ በአዲስ አበባ ላይ ኦሮሞ ወይንም ሌላው ህብረተሰብ ማይኖሪቲ ነው ብሎ የሚያስብ ነው። የማይኖሪቲ ነው ብሎ የሚያስበው ሌላውን ህብረተሰብ ማለት ነው። አሁን ድጋፍ ሰልፉን ሲመለከቱት አዲስ አበባ ላይ እንደዛ አይነት ሰው ይወጣልናል ብሎ ወይ ሲያስቡ አይ ዶንት ቲንክ ሶ ያ እኔ መስሎ እንደማውጣ አቃለሁ ምንም ጥያቄ የለውም። ምንም የእስክንድር ነካይድ ብዙ ሰው አይቀበለውም ማለት አዲስ አበባ ውስጥ አይቀበሉም። ለዛ ነው እኔ ሰልፉን መደረግ አለበት መፈቀድ አለበት የሚለው ማለት ነው። እስክንድር ራሱ ያቀዋ እንዲያቀው ይስ ያሰቡት ነገር። ስለዚህ ምንድነው ማድረግ ነው? ስፖንሰር ማድረግ ነው ከሚያገኙት አካባቢ ያው ታውቃለ ከሶስት ቀን ከአራት ቀን በፊት እኛ አናጠኞች ነን እነዚህ ይያሉ አማራ ክልል ባህር ዳር ላይ ሲጨፍሩ የነበረ ወጣት ታስታውሳለ። ስለዚህ ያንን ኢንዶርስ ያረጉ ያመጡ እዚህ ጋር ለመቀወጥ ነው። ገብቷል? አዲስ አበባ ህዝብ ወጣ እንደ 20 30 መኪና ቢገባው ትንሽ ህዝብ አይደለም። ገብቷል አይደለም? የሚገባው በዛ መኪና። ስለዚህ እነሱ አላማቸው ከሌላ ቦታ አስመጥቶ የአዲስ አበባ ህዝብ ወጣ ተቀወጠ ለማስባል የነበራቸው አላማ ነው። የምን ችግር አለ ቢመጡ? ቢመጡ ምን ችግር አለ? ቢመጡ ችግር የለም። እኔ ችግር አለው ይያላስ። ያ ምክንያቱም አሁን በአዲስ አበባ ሰው ስም እየተነገደ ነው። እኔ መምጣታቸው ኢትዮጵያውያን ናቸው ችግር የለም። ዳር አን ኢትዮጵያንስ ይምጡ ችግር የለም። መጥቶ ግን ሌላ ችግር ነው የሚያስከትለው። በአዲስ አበባ ሰው ስም እየተነገደ ነው። እኔ መምጣታቸው አይደለም። ሲመጣ ግን አዲስ አበባ የወጣ ነው የሚባለው። ይሄ ሁለት ትርፍ ነው ያለው። አንደኛ መንግስትና በሌሎች ኢቭን በኦሮሞና በዛ በአካባቢ ዙሪያ ያለውና በአዲስ አበባ ህዝብ ማከል ውጥረትን ነው የሚያነግሰው። አንደርስታንድ አደረከኝ?
ሰዎቹ ውጥረት የሚመጡ ሰዎች ሊሳደቡ ይችላሉ። የአዲስ አበባ ሰው ይሳደባል የሚል አመለካከት የለኝም ኖርማሊ ማለት ነው። ቢወጣ እንኳን መብቱን አሰምተው የሚገባ ሰው ነው። እነዚህ ሰዎች እዛ ቦታ ነዋሪ አይደሉም። ሲመጡ በአዲስ አበባ ሲም የሚደረጉ የአንድን ነገር ብቻ ነው የሚያንጸባርቁት። ገብቷል አይደለ? ስለዚህ ችግር ነው የሚከሰተው ነው። ግን እነታው ደግሞ እነዚህ ሰዎች ማይኖሪቲ ላለመሆን አዲስ አበባ ያለው ህዝብ እየገባው ከነገሩ እየሸሸ መሆን አንደርስታንድ ሲያደርጉ ይያመጡ ከኛ ጋር መጣል። አሁን ያው ኦሮሚያ ውስጥ የታወቀ ነገር ነው። አዲስ አበባ ላይ ሰላማዊ ሰልፍ ከተጠራ ኦሮሚያ ከየቦታው ነው የሚመጣው። ይሄ ግልጽ ነው። ምንም የሚታወቅ ነው። ከአዲስ አበባ ብቻ አይደለም የሚመጣው። ከባሌም ከጅማም ከየትም ይመጣል። ዘ ሴም ስታይል ለመከተል ነበር እነሱ የነበራቸው አላማ። ገብቷል አይደለ? ያ አላማ ደግሞ ለአዲስ አበባ ህዝብ አይሰራም። ኦሮሚያ ከጠራ ኦሮሚያ የሚጠራው የኦሮሚያ ዋና ከተማ በህጉ ያለው ስቲል የምናውቀው አዲስ አበባ ላይ ከሆነ ኦሮሚያ ውስጥ የሚመጣው ከየትኛውም ቦታ ይምጣ አዲስ አበባ ላይ ይመጣል። ነገር ግን ይሄ ደግሞ ኦሮሚያ አዲስ አበባ ደግሞ የአማራ ክልል ዋና ከተማ አይደለችም፣ የኢትዮጵያ ዋና ከተማ ናት እንጂ። ስለዚህ እነሱም ያንን ስታይል ተከትሎ ሰው ሊያስመጡ የነበረው ነገር ነው። ዛሬ በየ ይሄ ነገር ግን ወዴት እየሄደ ነው? እኔ አሁን ስትነግረኝ በጣም ይሄኛው ወዴት ነው የምንሄደው የሚለው ነገር ያሳስበኛል። እውነት ለመናገር የእስክንድር ጉዞ አደገኛነቱ እዚህ ጋር ነው የሚያሳስበኝ ማለት ነው። አይ ዊሽ ጭምብሉን ገልጦ ብታገልና መስመር ቢይዝ ላለው አደገኛነቱ ይሄ ነው። ግን እንደ አንድ ኢትዮጵያ ግን በጣም እሰጋለሁ። ግጭት በሁለቱ ብሔሮች መሃል ለመፍጠር እየተሰራ እንደሆነ ይታየኛል። ኤግዛክትሊ አሁን እኮ የተደረገ ነገር ምንም ደስ ይሄ ፖለቲካል አናላይሲስ መሆን አያስጠይቅም። እስቲ አስበው አንተ ወጣትን ከዛ አካባቢ ይሄ ኦፊሻል ነው ገብተህ ልታይ ትችላለህ። ኦሮሚያ በጣም ብዙ ሰዎች እየተናገሩ ነው በኦሮሚያ አካባቢ። ግን በምን አሁን አስቆሙ ስትለኝ ምን ደግሞ ወደ አእምሮ የሚመጣው እሺ፣ ወጣት ስለሆኑ ታወቀ፣ በዛ ምክንያት ለሌላ ለጉዳይ የሚመጣውም ሊቀር ነው ማለት ነው። በምን ምክንያቱም አንድ መስፈርት አለው። ኦፍኮርስ ሰዎች ብዙ ጊዜ እዛ ለጉዳይ የሚመጣ ለትምህርት የሚመጣ ለዘመድ ጥየቃ የሚመጣ ኤግዛክትሊ ለንግድ የሚመጣ ለሕክምና አለ ዋና ከተማም ስለሆነ አለ። ግን አንድ ነገር አለ። አንተ ፕራዮሪቲ የምትሰጠው ነገር አለ። ሁሉ ጊዜም ቢሆን ፕራዮሪቲ የሚባል ነገር አለ። እነዚህ ሰዎች እዛ ቦታ ላይ ገብቶ የሚያስከትሉት ቀውስ ከአንድና ከሁለት ቀን ይታወቃል። ለምሳሌ ታሞ የሚመጣ ሰው እኮ ይታወቃል አይደለ እንዴ? ለትምህርት የሚሄድ ሰው ታውቃለህ። ገብቷል አይደለ? ለንግድ የሚመጣ አንተ ከሀገር ሰላም እና ከንግድ የትኛው ነው የሚሻለው? የሀገር ሰላም ነው ቅድሚያ። ስለዚህ ቅድሚያ የሚሰጠውን ነገር ቅድሚያ ሰጥቶ በሽተኛ ይመልሳሉ ማለት አይደለም። ነገር ግን የተወሰኑ መኪኖች እንደተመለሱ ነው ያለኝ መረጃ ማለት ነው። ያለኝ መረጃ ኖርማሊ ከሰዎች ጋርም ተደዋውዬ ነበር እና የተወሰኑ ሰዎች እንደተመለሱ ነው። ምክንያቱም ምንም የሚሄዱበት አላማም የላቸውም። የሚሄዱት ለአንድና ለአንድ የንግድ ሰው ያስታውቃል፣ የመንገደኛ ሰው ያስታውቃል። ገብቷል? ለሌላ አላማ የሚመጣ ሰውም ደግሞ በግልጽ የሚያስታውቀው። ስለዚህ አሁን ወዴት እየሄድን ነው የምለው ነገር በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ይሄ ደግሞ በአካባቢ አሁን ያ ነው። ለዛ ነው ኦሮሚያ ዙሪያ ላይ ያለው ነገር በቃ እንጠብቃለን የሚል ነገር ተነስቷል። ገብቷል አይደለ? አክቹዋሊ ከትላንት ወዲያ የአስራትን ሚዲያ እየተከታተልኩ ነበር። ያብን ኃላፊዎች ስለ ወቅታዊ ሁኔታ ትንተና ሲሰጡ አንዱም ስለ ኦሮሚያ ክልል ሲያወሩ ኦሮሚያ ክልል ስገባ 10 ጊዜ ተፈትሻለሁ አለ። አማራ ክልል ግን እየተፈተሽኩ አይደለም። ስለዚህ መንግስት እንትኑን ያጥብቅ፣ ቁጥጥሩን ያጥብቅ፣ መሳሪያ ይዤ 20 ቦታ መዞር ይችላለሁ። ኦሮሚያ ክልል ላይ ያለው መፈተሽ፣ የሰውን መጠየቅ፣ አሁን ካለው ሁኔታ መጠየቁን እኔ ወደዋለሁ። አንደኛ ወደ ዋና ከተማ የሚደረግን እንቅስቃሴ ክሎዝሊ ማየት ጥሩ ነው። አይደለም እንደዚህ ሴረኞች ኖረው ባይኖሩም አደጋን መቀነስ የሚቻልበት ሁኔታ ጥሩ ነው። አሁን እነ እስክንድር በጣም የሚፈልጉት አዲስ አበባ ተቀውጦ ሚዲያ እንዲዘግብ ይፈልጋሉ። እስክንድር ብዙ ጊዜ ሲያወራ ሰምቻለሁ። መንግስት ለራሱ ብሎ ይጠብቃል፣ ምክንያቱም ሚዲያ ይበላሻል። አንድ ሁለት ሶስት ሰው ሞቶ የአብይ ስም እንድጠፋ ነው፣ የኢትዮጵያም ስም እንድጠፋ ነው የሚፈለገው። ያን እወድዋለሁ። ነገር ግን አንደኛ የአዲስ አበባም ህዝብ በዚህ ነገር ላይ ጥያቄውን በራሱ ፍላጎት መምራት መቻል አለበት። ለሌላ ክፍል በኤጀንትነት የሚያገለግል ኃይልን
የራሴ ባላ ደራ ነው ብሎ ዝም ብሎ ማየት የለበትም። ያዲስ አበባ ወጣት እኔ አዲስ አበባ ለኦሮሞ ኦሮሚያ ክልል መቀመጫ ነች። ደግሞ አዲስ አበባ ነዋሪ አለ ከንቲባቸው ኢንጂነር ታከለው ማለት አይስለፍ። ሶ ያዲስ አበባ ወጣት ክሊርሊ ያለ ባላዳራ እሱ ራሱ ወጥቶ ይሄ ችግር አለብኝ ብሎ ተወካዩን ማናገር ወደምችልበት ደረጃ መንቃት አለበት ብያቃለሁ። አዲስ አበባ ወጣት አደራም ያስፈልግበት ምንም ምክንያት የለም። ያ ከሌላው ምንድነው ልታሰማና እኔ አለ ዝጋ የአዲስ አበባ ወጣት አደራ ያስፈልገዋል ብዬ ነው ያላም። ምን ስለሆነ ነው አደራ ያስፈልገው? አገር ለቆ ነው የድቤ ባለ ጸጋ ሆኖ ነው ሞቶ ነው? እኔ ማቀው አደራ ተቀባይ እንደው አደራ አደራ ምለው ምንም ማስፈልገው። የአዲስ አበባ ወጣት የኦሮሞ ወጣት ለማንም ምንም አደራ አልሰጠም። ራሱን ኃላፊነት የወሰደው እውነት ነው። ፋኖ ራሱን ኃላፊነት የወሰደው እውነት ነው። የአዲስ አበባ ወጣት በስሙ እንድነገድ የፖለቲካ ፓርቲዎች የመጫወቻ ካርድ መሆን የለበትም። በዚህ ጥቅምት ሁለት ላይ ክሊርሊ እስክንድር ሆይ አቋም ይሄ ነው፣ የኛ አቋም ይሄ ነው። ከንቲባ ደግሞ ጥፋት ያጠፋ ከሆነ በጣም የቀረበ ከንቲባ ነው። በዘመናችን ከእግር ኳስ ብትል ከጎዳና ከአርቲስት ብትል እንደዚህ የተጠጋጋ ጠቅላይ ሚኒስትር የተጠጋጋ አይተናናቅም። እውነት ለምን አይደለም እውነት ለምን ወደ መሬት ዝቅ ያሉ የተጠጋጉ ናቸው። ቢሮ ጎራ ብለው ከንቲባችን በድንም እኮ የቀረበ ነው አይደል እንዴ? እንደው ስልጣን ምናምን እንጂ እኮ ከዛኛው አው ከዛኛው ይቀርባል። በጣም ጋር ፊቱ ራሱ ትንሽ አይስምም ማለት ነው ነገር እንደው እውነት ወዛም ነው ትንሽ ፈገግታ ምን ወዝ ብቻ ወዝማ ፈገግታ ወሳ ደስተኛነት ወሳ እና ሲታራሱ ይስማል። እንደውንም ደሞ ክፋታቸው ቢሮአቸው ራሱ ማሳመር ይወዳል። ያኛውም ቢሮ ያሳምራል ይሄኛውም ቢሮ ያሳምራል። ዛሬ የቤቶች እንትን ሲታስተዋውቅ የቤቶች ግንባታ ሲታስተዋውቅ ኢንጂነር ማናት ቢሮዋ ራሱ አንተ በጣም የሚያምረው ነጭ ነው ማለት ነው እና እነዚህ ሰዎች በቃ በነጭ ተለክፈዋል ምናምን ትላለህና ቀለማቸው ቢሮአቸውም ጽዱ ናቸው። ልባቸው ወዳቸውም እንደዛው ነው። ጭንቅላታቸውም እንደዛው ነው። ብርሃን ናቸው። ምለመልም። ስለዚህ አዲስ አበባ ወጣት ሆይ መቼም ባንተ አይነገድ። ጥቅምት ሁለት ይለያል። እኔ ራሴ ጥቅምት ሁለት ጠርቶ ሰብስቦ ለፍቶ ብቻ ተው ቻው የሚባል ነው ይመስለኝ። እስክንድር ራሱ ሂድ በቃ አንተ ያደረክልን ምናምን እናመሰግናለን ብሎ መሸኝ ይመስለኝ። እናመሰግናለን። መሸኘትም አለበት። ምክንያቱም አሁን የአዲስ አበባ ህዝብ ወጣቱ ወጥቶ የፈለገውን ነገር የማሰማት መብት አለው። አደራ ያስፈልጉም። ኦሮሚያ ላይ ቄሮ ለማንም አደራ አልሰጠም። ፋኖ ለማንም አደራ አልሰጠም። እንደዛው ሁሉም ቦታ ራሱ ነው ወጣቱ የሚታገለው። የአዲስ አበባ ወነት ወጣት ነኝ እኔን ይወክለኛል የሚል ካለ ከኢንጂነር ታከለውማ እየሰደቡት እኮ አንተ እያጨበጨቡበት እንኳን አደረሳቸው እነሱን ልብስ ለብሶላቸው የሚሄድ ሰው ነው የምናስታውሰው ነው ታከለውማ ማለት በአነጋገርም ባለባበስም ባካሄድም እንዳናገርኩ እንዴ ከእንትኖች ጋር ያን የጎዳና ልጆች ተሰበስቡት ዝልሃል አይደለ? መሐላቸው ቁጭ ብሎ አብሯቸው እየበላ አብሯቸው እየጠጣ እንደዚህ አይነት ከንቲባ በአለምም ታይቶ የሚታወቁ አይደሉም። እነዚህ ሰዎች ነው ልብስ የሚያለብስ ደብተር የሚያድል ምግብ የሚያበላ መንገድ የሚያጸዳ ከተገኘ አንድ ጥፋት ብቻ ነው ያለው እሱ ኦሮሞ ባህልና እና ደግሞ ሁለተኛ የተገኘው ፕሮቴስታንት ባይሆን ጥሩ ነበረ። በቃ ይሄ ነው እኮ ትንሽ የሚያበሽቀኝ ማለት ነው። ደስ ዘር እውነት አይነ ይሄ ነው ጥፋቱ እንጂ አዲስ አበባ እኔ ከሱ ኢቨን ላስብል እንኳን አርከበቁባይን ትንሽ አስባለሁ። አርከበቁባይ በነበረ ጊዜ ትንሽ ለውጥ አምጥቷል። ይሻላል ያ ፍግር የመሆን ነገር ለምሳሌ ኤችአይቪ ምርመራ ራሱ ሄዶ በማድረግ እንደ እንደዛን ነገር ታይበታል። ይሄኛው ግን ኮምፕሊትሊ እንደው አንዳንዶች ወጥቆ ህዝበኝነት እስክሉ ድረስ እና ሰይጣንኝነት እንዲሆን ፈልገውት እንደሆነ አላቀም። እኔ ህዝበኝነት በጣም ተወዳጅ ነገር ነው። እስከዚህ ድረስ ሰርቷልና ለተቃውሞ ራሱ የሚሆን አይደለም ሰውዬው ራሱ አይደለም። ዶክተር አብይና ታክለውማ ትንሽ አስቸጋሪ ባህሪያቸው ለመቃወም የሚመቹ አይደለም። በተቃውሞካቸው ቁጥር የምታፍርና አሁን ዶክተር አብይን ተቃውሞ
ይቃወም ይቃወም እንደ ተሳካለን ስለው ኩምሽሽ ሸመረግ ነገር ይመጣል ኩምሽሽ አሁን ሰሞኑን አይጦኑ በቃ አይጦኑ ባንድ ሽልማት አይጦኑ the same thing ታከለውም ማለት ነውና ለመቃወም የሚመቻል አንዳንድ ብጥኖ እንደ ሸምበቆ ጎንበስ ብሎ ባሳልፍም ጥሩ ነው ዘመኑ የነታከለ ነው ዘመኑ የቀናዎች ነው ዘመኑ የቀናዎች ነው ዘመኑ የኡነት ነው ዘመኑ ደግሞ የኡነት ዘመን ነው ማለት ሰዎች አንዳንዴ ቀና ሰው እኮ አሁን ሰባዊ ናቸው እነዚህ ሰዎች እንትና አሁን ለምሳሌ የታከለው የሚሰራው የፖለቲካ ስራ አይደለም ይሄ የሰባዊነትን ጭምር ያለበት ነገር ነው ውስጡ ማለት ነው እነት ነው ማንንም ልጅህን ልብስ ያለብስልህ ደሞ ከመንግስት ኪስ ሳይሆን ከራሳቸው ምንጭ አፈላልጎ ስፖንሰር አፈላልጎ እንደዚህ የሚያደርጉ መሪዎች ከየትም አይገኙም እነቴን ነው የምነግረው ያው ምንስማማ ነው ዛሬ እንግዲህ ያው ሰውን ለማብሸቅ አይደለም እነታውን ነው የምናወራ ፖለቲካ አይደለም ዛሬ ጨዋታ ነው የደስታ ቀን ነው ሰው የተሰማውን ነገር የምናገርበት ነው ቺርስ ያ እና የደስታ ቀን ስለሆነ እንግዲህ 360 ዎች መርዶ ቢቀመጡም እኛ ምንም ማድረግ አንችልም አንተ ደርሰሃል እኔም አይቻቸዋለሁ የወጉን አድርሼ ወጥቻለሁ እኔ አዎ እንትኖችም ደግሞ ማነሱ መግለጫ ሰጥም ቀሮች ወጥቶ ነበር አይተ ከሆነ ያ ሰጥቷል እንደምንም ግን እንደምንም በክላሲካል ታጅቦ ሰጥቷል እኔ ባይወጡ ደስ ላይ ነበር ግን እንደምንም በተቃውሞ ክላሲካል ታጅቦ ሰጥቷል እኔ እስክንድር አይ ቲንክ እንደዛ ነው ነገር ይፈልጋል አሁን ዛሬ እንድጫጫለት ይፈልጋል አዎ ያ በጣም ይፈልጋል ዛሬ አልተሳካላቸውም ወለት ለበለ ዛሬ በፍጹም በአለምም ስለተሸፈኑ ነው ምንም ማድረግ አይቻለም ኡነት እድለኛም አይደሉም እድል የሚባልም አብሯቸው የለም ለተንኮለኛ እድል ብዙ አይመጣ በቅንነት ብትሄድ ይመጣል እድል እኔ ለአሁን ድባቡ ራሱ በጣም እንዴት እንቅልፍ እንደማይተኙ መገመት ይችላል ሆነስትሊ ቁጭ ብለው የሚያለቅሱ ነው የሚመስለኝ ምን አይነት ነገር ተከሰተ ብለው ደግሞ መገጣጠሙ አንተ መገጣጠሙ ራሱ እኔ አንዳንዴ እኮ ወይ መዳን አንተ ሰውዬ እነዚህ ሰዎች ካገኙ ግን እኔ የለሁበት የራስህ ጉዳይ አልተረፍኩም የራስህ ጉዳይ እኔ የለሁም የዛሬ ሳምንት አልነበር እንደ ቺርስ እያሉ የነበሩት exactly ዛሬ ሳምንት እኮ ነው የዛሬ ሳምንት ነው ያ ቺርስ ነው በቃ አለቀ እንደውም ዛሬስ ዛውራ ነበር ጨነገፈ ነው ምን ጨነገፈ አከተመ ዛሬ ደግሞ አንድ ሌላ አድል ተከፈተላል ያው ይከፈታል ገና የመጨረሻ ነው ላል ደግሞ የመጨረሻ ለሱ መገለባበጥ እንኳን መጨረሻ የለውም እንኳን ለለና አብይ ድል ለሱ ራሱ መገለባበጥ የመጨረሻ በሆነለት ላላው አንዳንድና እኔ እውነት ለመናገር ሲሪየስሊ እግዚአብሔር እንደምን ሰው እንደምረዳ አምናለሁ ማለት እሱ ራሱ የተጠበቀው አይመስለኝም እኔ ራሴ አልተጠበቅኩም ያቺ 16 አመት ወሪጻን ነበር የተጠበቅኩት ከሆነ በኋላ ግን ምንም ይሄ ሽልማቱ የመጣው እነሱን ለማሳፈሩላ ነው መሰለኝ በቃ ሆን ብሎ ፈጣሪ ከላይ አይቶ ተንጫጫቹ አይደል እንትን ሴራቹ የሚሰራ ይመስላል አይደል ሰው ሁሉ ጎራ ላይ ያደል አግደለም እኔ ሻወር አዘንባለሁ ምናምን ብሎ አንዴ በቃ ያ 15 ደቂቃ ነው ተሰይት የተናገረችው ነገር ተቀየረ አንተ አም ቬሪ ሃፒ በቃ ምን ማይገፉ ተራራ ሆነ ማይወጡ ተራራ ሆነ እና እኔ ሁሌም እንደዚህ ተንኮል በበዛ ቁጥር ከላይ ይምጣ ማለት ብቻ ነው ማለት ነው ኢቨን የኖቤል ፕራይዙን ያቀረቡት ኮሚቴዎች እኮ there was በጣም ፌር የሆነ አቀራረብ ነው በኤርትራና በኢስት አፍሪካ ያደረጉት ጥረት ሀገር ውስጥ ያሉንም ጥረት እኮ በፍጹም አልደበቁም ኤግዛክት የውስጥ መፈናቀል አለ ነገር ግን ዶክተር አብይ ይሄንን ነገር እንደሚያረጋጋ ነገሮች ወደ ሰላም እንደሚመጡ ኢንካሬጅመንት ይሆነዋል ነገር ግን በአለም ላይ ላሳዩት በኢስት አፍሪካ ላሳዩት ስፔሻሊ በኤርትራና ኢትዮጵያ ማከለ አመጡት ከፍተኛ ድል ኢንካሬጅመንት ይሆነዋል ኢንካሬጅመንት ከዚህ በላይ ለዚህ ሰውዬ ምንም ከዚህ በኋላ አንተ እንዴት ነው ከአብይ ፍለ ፊት ልትቆም የምትችለው የሆነ እነት you have no moral no moral በቃ የምልህ በጣም
የልወጣ ነገር ካልሆነ በስተቀር እኔ የሚከብድ ለኔም ቢሆን ነው ለኔ ትላንት ፈርተው ነበር ነስ ትላንት ፈርተው ነበር እኮ ታስተዝ እነ ጀሪ ይሄ የኔ ፍራት ግን ድንገት ካሸነፉ ድባቡ እንዳይበላሽ ነገሩ እንዳይሸፈን ምናምን ስትል ነበርና እኔ እንደው እንዳፍሽ አርግናት ይያልኩ ነበር just ፈርተዋል actually ከዚህ በኋላ ቀና ብሎ ለመነሳት በሱ ላይ it takes long time and ደግሞ attainableም አይመስለኝም ያ በሱ ደግሞ አቅም ይሆናል ለውጥ አቅም ነው ለህዝብ አቅም ነው ይሄም ነው by the way ከዚህ በኋላ ዛሬ በአለም ሚዲያዎች በሙሉ የነሱ አላማ የነበረው በአለም ሚዲያዎች የሚገኙ እና አልጀዚራ እና ቢቢሲ እና ምናምን በቀደም ለታ እንደዛ የኦሮሞ ህዝብ ወጥቶ ዘግቦት ነበር የነሱ አላማ ያዛን ያክል ቀውጥ ያድርጎ በንጋታው አዘር ሳይድ ብሎ ሊያሳዩ ነበር በሚዲያው ማለት ነው አዘር ሳይድ ኦሮሞ ዲ ቸኮነ ፕሮቴስት እንደዚህ ያደረጉ የሚል አላማ ተዘጋይቶ ነበር አላማቸው ደሞ ከላይ አየና ውሃ ቸለሰባቸው ከላይ የሚቸልስ ውሃ ከላይ ለቀቀባቸው አሁን እንግዲህ ቢያንስ ለሚቀጥሉት 6 ወራት አብይን መክሰስ አይደለም ስለ አብይ የዓለም ሚዲያዎች ክፉ ነገር አይናገሩም ዘይ ሪስፔክት ይሄ ግልጽ ነው ኖቤል ፒስ ፕራይዝ ስታሸንፍ አትሊስት ያ ሰውዬ ከዛ ስለ ንቦና ካሸናፊነት ስለ ልቦና ቅንነት አይወጣም በዛ ጊዜ ውስጥ ቅን እንደሆነ በደንብ ነው የሚያምኑትና የዓለም ሚዲያ ጋር ሄዶ ለማራገብ ያላቸው እንትን ሶስ ተቋርጧል ምንም እንትን የለውም ምንም ቦታ የለውም ስለዚህ እንዴት ነው ማያዝኑት እንዴት ነው ዩቲዩብ ይቀንሳል ጎፈንድም ይቀንሳል አዲስ አበባ ያለው ጫጫታ ይቀንሳል አሁን ተራው ደግሞ ያብይ ይሆናል ያብይ የድጋፍ ሰልፎች ደግሞ ሰሞኑን ይበዛሉ ታቃለህ ምን እኛ ዛሬ ተረቃቀናል አላየም ዛሬ ኢሳትን ሰምታል አይታል ኢሳትን አላየሁትም ሰሞኑን በጣም በቃ ተደብድበው በአላቢ እንትን በእንተና ሶሻል ሰዎች ተደብድበው ስለነበረ ትንሽ ደንግጠው ነበረ ዛሬ እነሱም በቃ እኔ ብቻ አይደለም ማርኩኝ እኔ ትንሽ ያበዛው ነው እንደምና ቢ ለማንኛውም ሌሎች ጋር ብዬ ገብቼ ሳይ እነሱ ጋርም ሳይ ፋብላ በቃ አብይን የምደግፍ ሁሉ ዛሬ ደስተኛ ነው ኢትዮጵያ ውስጥ ያለው አብረን እየሳቀን ነው በቃ ከአገሩ እንሳቀን ዛሬ ፖለቲካ አይደለም ይው ለተከታታዮች የፖለቲካ ስራ አይደለም ዛሬ የደስታ ቀን ነው እርግጠኛ ነኝ አሁን ኤርሚያስ ያያየህ ነው 100% እርግጠኛ ነኝ በሌላ ዩቲዩብ ከፍሎ በሌላ ፌስቡክ ያያየህ ነው 100% ምን ጥያቄ አለ በዩቲዩብ ዱቅ ብሎ ሳይ አዎ እንግዲህ ያኛው ያው ባለጌ አትበለኝና ያኛው እየተተረጎመለት ነው እንጂ መቼስ ያው የለም ታቃለ እንትና ማነሱ ይላፍ ያው ባለጌ ስለዚህ አሁን መርዶ ተቀመጠ ይላፍ ማው መርዶ ስለተቀመጡ እንግዲህ እነሱ ጋር አልደረስኩም ዛሬ ትንሽ ቢዚ ሆንኩኝና ትንሽ እንትስል እንትና ጋር ለቅሶ በዛ ስባል ያው ሳጋ ደርሸ ያው ናችሁ አንድ ላይ ጅምላ ምናምን አንድ ጓደኛዬ እንትን ይላል ለቅሶ ቤት ይሄዳል የሰማው እሱ ጓደኛው እህት ሴት የሞተች ነው የሚያስረውና ግን ወይኔ ጓደኛዬ ስም እየጠራ ያለቅሳል አራ ሷኮ ከሞተች እንትን አልፏል አሁን እናትየው ነው ያለው እሳቸውስ ማሁን ባናላቸው እሳቸውስ ምን ማን አለባቸው እና ብለ በቃ በጀመረው ማለት እና እኔ አሁን ዝም ብዬ እንትና ጋር እና 360 ቤት ገባውና ሪዮትም እኮ ገብቷል ምናምን ስለኝ እሱስ ምን ማን አለበት ያው ናቸው እሱስ ማን አለ ናቸው በቃ ምናምን ብዬ አንድ ላይ ነው ደርሼ መጣና ይደራረሳል አንተም አንዱ ጋር ከደረስክ ያው ናቸው አስለቃሹም ያው ነው የመጀመሪያ ስራዬ ራሱ በቃ እሱም 360 ነበር የከፈትኩት ባለሊት እንደተነሳ ነጠላ ተዋውሶ እኮ ነው የሚያለቅሱት አይተ ከሆነ ተጠባብቀው እንትን ራሱ አንተ አጨርሰው እንጂ ምናምን እንትናን እንጂ ስተቷል አንተ በምን ዙራ ነው የምታወራው አጨርሰው እዚች ጋር ደርሰ አቆም ቀጥሎ ደሞ ነው እየተዋዋሱ የነገር ድስት እየተዋዋሱ አንዷ ከበላ እኮ ታቃለለ ጨው እዚህ ከበዛ እዛም ጨው እንደበዛ ታቃለለ ውሃ ከበዛ አንዳቸው ያው ተዋውሰው ነው እርሚ ዝጋ ተንታኞናል ዝጋ እንግዳ ይሆናል
እዚህ ጋር ባልደራስ እዛ ጋር ደግሞ 365 ይላል ያው ነው እኮ በቃ በጓሮባት ዘግቶ በዛ ዞሮ መጥቶ ምናምን የእንትናስ እንዴት ነው የሚሆነው የእንትና እንዴት ነው የሚሆኑት የእና አንዱ አለማራጌ ቡድኖች እንዴት ነው ምን ይሆኑ ይመስላል እኔ እንግዲህ ኢዜማ ደስታ መግለጫ አስተላልፏል የነሱ የነሱ በመግለጫ ሲያስተላልፉ ሰምቻለሁ ፕሮፌሰር ናትናኤል ሲናገር ሰምተ ከሆነ የኔ ጠቅላይ ሚኒስትር ስለሆነ ደስ ብሎኛል ሂ ኢዝ ያንግ ልጅ በጣም ደስ ይለኛል ከትልልቆቹ ጋር አይደለሁም እኔ ኢዜማ ኢዝ ናት ማይ ፌቨራይት ፓርቲ ከድሮም ጀምሮ ግን ቢግ ሪስፔክት አለኝ ለነሱ በተለይ ከለውጡ ላይ ያሳዩትን እንትን ባለፈው ሳምንት ትንሽ ፈርተው ነበር ባዶ ቀረም ብለው ለማያገኙት ተቀባይነት ሰልፍ አው ሲጣሉ ነበር ያ ስመጡ ምን እርሚያስ ደግሞ ይሄ በዚህም ይከተል መስሏቸው ይቅርታ ካልጠየቁ አንድ ሳምንት ላይ ለምትረግፍ ለምላሜ ይቅርታ ካልጠየቁ አንቀበልም አለ ተቀበል ለክሶ ሊቀበሉ አንቀበልም እንንትናም ራስ እንደታማኝ ራስ ይቅርታ ካልጠየቁ ይያሉ ነበር ዛሬ ደግሞ ታማኝ ክቡር ጠቅላይ ሚኒስትር እንኳን ደስ አለህ ሲል ደግሞ መሪ የሌላቸው አክቲቪስት ለንባዮች ህዝብ ሲገደል ዝም ብለው ዛሬ ወጣ እንኳን ደስ አለህ የሚሉ ይያለ እንትና ስናገር ሰምታል ማነው ሀብታሙ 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 እኮ እሱ እንትን ነው በቃ አሁን ለአንድ ወር እንትን ጊዜ ይሰጣቸውና የማገገሚያ ጊዜ ይፈልጉ ከዛ በኋላ እንግዲህ አብይ እንኳን ደስ አለው ደጋፊዎቹም እንኳን ደስ አላችሁ እኔንም አልከፋኝም እንዳልከፋ ፈት ያስታውቃል ምንም ቢሆን የኔው ነው ብለ ነው ምንም ቢሆን ያባገራል ልጅ ነው ብለ ነው እናንተም ጋር ትንሽ ችግር እንዳለ ይታወቃል ያው አይኛ ጋር የለም በዚህ የለም ያለ በዚህ አይኖርም በዚህ እኔ ባንደገ ልጠቅላይ ምንስተር ይሄ ነገሩን ነው ያልኩት እነ ትናስ ለምን ወደዛም ጋፍታችኋል ባይ ዘ ወይ ትንሽ እዛ አከባብም እንድትሰሩ ሐሳብ ልሰጥ ፈልጋለሁ ባንድ ቤት ሁለት ኮርማ አይኖርም አንድ ሁለት አባወራ አይኖርም አንዱ ላይ ሰምተና ከብራለበት አብይ ይው ለገ አንድ አንድ ግን ሲሪየስሊ ምታያለ ሲር ኦፍ ኮርስ አንድ አንድ የምትፈልገው ነገር ለማግኘት መግፋት ይኖራል ብትገፋውም ግን እንደ ሌላው አትነቀንቆም ሌላው ሊነቀንቆ ሲመጣ ታቃለህ እንዴት እንደምን እንደረ እንዴት እንደምንከላከል ታቃለህ ስለዚህ ያው ግን ያ ለክፋን ሰጠም ነው በጣም ለክፋን ሰጠም ነው በፍጹም እንደ እቺ እጅ ገማች ብለ ቆርጣ አጥላትም ወንድሜ እንደምንም ማለ ታሳም ሹምንምን አርጋት ይዛታለህ እንጂ ታቃለህ አይደል ስለዚህ ለሁላችንም አብይ ጠቅላይ ሚኒስትራችን ነው የሀገራችን መሪ ነው ሀገራችን ከተፈጠረችበት ጊዜ ጀምሮ እስከ ዛሬ ያለውን ሁለታ ቆጥሮ ነው የከፈለው ለአብይ ዩነቴን ነው እሱም ጥሩ ሰው ነው ብቸኛ መሆኑን አይቶ ደግሞ ከላይ ረርቶታል ብቸኛ የተወጠረ ሰው ነው yes of course ማለት በመሐከል የተወጠረ ሰው ነው እሱ especially በአማራ እና በኦሮሞ መሐከል ማለት ነው በሌላ አቋም የሌላ ብሔሮች በአማራ እና በኦሮሞ መሐከል የተወጠረ ሰው ነው አብይ ማለት ወዲያብል አይለም ከባድ ሆኖበታል ነገር ግን ትንሽ አሁን መተንፈሻ ነገር ሰጥቶታል እንዴ ብሩም ቀላል አይደለም ወንድሜ የተገኘው ብሩም ቀላል አይደለም እንደዚህ ቻወቀና ገብታችሁ እናንተ እንትን በሉ እኔ በዚህ ልኖርበት ልራሱ እኮ እንዴ ማውቱ እኮ ነው ሰደት ለራስ ኢስ ኦልሞስት 1 ሚሊዮን ዶላር ማን ኢስ ኦልሞስት 1 ሚሊዮን ዶላር ምክንያቱም ይሄ ሰውዬ እኔ የምኖረው በስንት ነው ያለው እኔ 300 ዶላር ነው የሚከፈለኝ ነው ያለው አይደል ሂ ኢዝ ዘ ሆነስት ጋይ በዚህ ምንም አብይን በገንዘብ በምን የሚጠረጥረው ሰው ያለ አይመስለኝም በፍጹም በ300 ዶላር ነው የምኖረው ያለው ዛሬ ግማሹን እንኳን ወስዶ ግማሹን እንደለመደው ቢሰጥም እህ ሲውጅ ይበቃዋል እነተ ይውጅ ማኔ ነው ያ
በጣም ትልቅ ገንዘብ ነው አክቹሊ እሱ የገንዘብ ገንዘብን ከሰውጅ ማስወጣት ይችላል ቡና ጋብዞ ምግብን እስክትጀምር አሁን ኦሬዲ ስለ ትራብክ መውጣት አለብህ ምሰሩ ፕሮጀክቶችም እኔ እሱና ታከለውማ አንደኛው ደስ የሚለኝ ፓርታቸው ማሳመን ይችላል ገንዘብን ከባለ ሀብት ወስደው ማከፋፈል ይችላል ያ ነገራቸው በጣም ደስ ይለኛል እና ሶ ገንዘብ በጣም ትልቅ ገንዘብ ያ አሁን ከመንግስት በጀት አይደለም ብዙ እየተሰራ ያለው ደሞ የምን በጀት አለንና ነው እኔ ኦዲተር ነበርኩኝና አቃለሁ ደሞ የምን በጀት አለ ሳይኖር እኮ ነው በጀት የሚወጣው ገና ከአንድ አብታ ምን ያለን ተበስባለን ተብሎ ወይ ደሞ አሜሪካንስ ተሰጣለች ብለን ነው ምን አቅነው እኮ ኢትዮጵያ ካዝና እኮ ውስጡን ለቀስ ነው መንግስ አሁን ይሄን መስራትቶ ዝም ብሎ ብሩን ያባከነ የሚሉ ሰዎች አሉ። ልክ ብሩን ተቆጥሮ እንደሰጡ ሰው ማለት ብሩን በራሳቸው በትርፍ ጊዜ እኮ በትርፍ ጊዜ በትርፍ ፍላጎት እነው ታከለውማ አሁን የሚሰራውን ስራ ሳይ ከዚህ ፍት ይነብሩ ካንትባዎች ቢሰሩ እንደሱ እሱን ያክል እንኳን ቢሰሩ ስንት ቤተሰብ ይደገፍ ነበር ስንት ሰው ይማር ነበር ስንት ንጹህ ቦታ ላይ ይኖር ነበር ከተማችን አትሸተም ነበር ሁሌ ታከምናት ነገር አለ እንደስሞ አድስም አበባ እናረጋለን በስምቻስ እንትን ስሉን አዲስ አበባ ብለው ጉንፋን ጉንፋን አስም በስም አርጎ ከለቀቁ እኔ ድሮ አዋሳ ነበር ኖሮራው ነው ከአዋሳ አዲስ አበባ ስመጣ ታፍነን ነው ምን ነደው እኛ ያዋሳ የደቡብ ልጆች ብዙ እንትን አንችልም ጉራጉር ውስጥ ምናምን ሽታው በጣም ነው የሚከብደን ማለት በዛ ከተማ ግን ያኖሩን አሁን ተከን ሲተቹ ተው እንጂ ማለት ስላልለብን ነው እንጂ ይሄን ያህል በጣም አስፈልጎን አይደለም መረገፍም መቃወምም ለማንኛውም መልካም ጊዜ ይሁን ራትህን ብላ ጠጣ አትስከር አትንዳ እመጨረሻ አይደለም እኔ በመጨረሻ ማለትን ፈልጎ ያው ሁላችንም ደስ ብሎናል ያው ሁሉም ያብይ ደጋፊዎች እንኳን ደስ አላችሁ የኢትዮጵያ ኡነተኛ ኢትዮጵያ ወዳጆችም እንኳን ደስ አላችሁ ፌኮቹ ደግሞ እግዚአብሔር ጽናቱን ይስጣችሁ ምንም ማድረግ አንችልም እንግዲህ በሌላ ኖቤል ፒስ ፕራይስ በሌላው ሽልማት እስክንገናኝ ድረስ እቺን የአመቱ የመጨረሻ 2019 ለ2020 መባቻ በቃ እቺን ተጠቀሙበት አልቅሱበት አዲስ አበባ ግን ተረጋጉ አስቡበት እግዚአብሔር ይስጥልን እንኳን ደስ አለ ትላንትና ግን አንድ ሰው በውስጥ መልእክት ምን እንዳለ ታቃለ ስላንተ አሁን ትዝ አለኝ እና የትላንትና ያወራችሁት ልጅ አለ መጨረሻ ላይ ሁለት ሰዓት ምን አውርቶ በቃ አሁን ያለች እንደ ግዜ እቺናት ብሎ አሳንሶ ነው ያወጣው ቆይ እቺን እህን የሚያክል ነው ምን ልሰንት ሊያወራ ነው አይ ካርሲ ነው የመጣው አርሲ አካባቢ እኔ የሚያክል እቺን ነው የምትባለው ማለት አሁን ልትጻጥል ትዛለኝና እቺን የምታክል ስላወራ እቺን የምታክል ስላወራ ተናዶብኛል ማለት ነው ተናዶብኛል ማለት ነው ባገላለጽ ነው እቺን የምታክል አለች ስትጨርሰ በቃ ለዛሬ ያለችኝ እቺ ነች አሳንሰ የኔንም ምስጋና እኮ አሳጣ ስንት ሰዓት አውርታ እቺ ነች ለዛሬ ያለችኝ እንደው የልጁ ሳይሆን ያንተ ነው መሰለኝ ያናደደ ነው እነት እና ዛሬ ነው ሰማውትና ረስቼ ነበር ቆይ ይሄንማ ብቻዬን መሳቀል ፈልግም አጋራሁ ያልኩ ነበር በጣም አጋጣሚ በአጋጣሚ ያሰው ስገባ አሁን ስላየው ነው ተዚያለ አይተዋል ማለት ነው ያ አሁን ስገባየውና እድሉን ያ ምገባ አይመስለኝም አሁን ሩቅ አገር ነው ያ ኦኬ ሩቅ አገር እንግዲህ ይቅርታ ጠይቀዋለሁ እንግዲህ ምን ላደርግ ያው የመጣውበት አካባቢ ትንሽ ላይ አደገኛ ናቸው ሰው ተመሰከረ ነው ታንክ ዩ ሶ ማች ማማስ እንኳን ደስ አለን እንኳን ደስ አለን ሁላችንም ደና ደረባቴ በሌላ ፕሮግራም እንገናኝ በሌላ ደስታ ታንክ ዩ ዩ ዌልካም ማልን ጨፍቶ እንግዲህ ሌላ መጨረሻ ማግባት መፈልክ ካለ እኔ ደከመኝ ማግባት መፈልክ ካለ ዛሬ ገደብ ስለሌለ
ትሎ አያስገባም ነጂብ ወተሽ ግቢ ቾንቼ መንጋው ልጅ አስገባለሁ ዛሬ በደንብ ነው የማስገባው ያ እንደ አውርቶ አውርቶ ለሳት አውርቶ ለዛሬ እቺ ነታ ያለችኝ ብሎ ወጣ አይልም አይወጣም ትሉ ወተገባ እድል አይሰጠኝም ራኒ ምን ነው ስልካችሁን አይ ቲንክ አላዞራችሁም መሰለኝ አይ ቲንክ በቃል መሰለኝ የኮኔክሽኑ ነው መሰለኝ ብዙም ተናላላችሁ እኔው መልካም ጊዜ ይሁንላችሁ እንኳን ደስ ያለን እንኳን ደስ ያላችሁ የማክሰኞ የጥቅምት ሁለት ሰልፍ ይድገልጸው ለተቃውሞ ሰልፍ ሰላም መሆኑን ነው የሚመኘው መቼም ያው አንድ ሰው ሊቃወም ካለ መቃወም መብቱ ነው እየምብብሮኝ ነው ማንዳ እስተለሞ ራኒ መግባት ትፈልጋለሽ እንዴ ማንዳን እየሞከርኩ ነው ሃላ ማንዳ እንዴት ነህ ሰላም ነው ወይ ሰላም ሰላም ደሱ ዘር መስገድ እንዴት ነህ አከም አከም ነጂብ አስገባለሁ ጠብቂ እንዴት ነህ ሁሉ ሰላም ነው እንኳን ደስ ያለህ እንኳን ደስ እንኳን አብረን ደስ ያላችሁ ኢትዮጵያ ሁላችሁ ሰላም ነው ደስ ሐሳብን ግለጥና እግዚአብሔር ይመስገን ጻወታችሁ እናንተ ሁለቱ ተመቻ አይደል ዛሬ ዘራ አልነብህ አይደለ አይ ቲንክ ኔትወርክ ኮኔክሽን ብዙ የለም መሰለኝ እንትን ይላል ይቆራረጣል ያሰከርን እኮ ከዚህ በላይ በውሃ ሰከርን ኮኔክሽን ያንተ ኮኔክሽን አይ ቲንክ ጥራት የለው ማንዲ ኮኔክሽን ጥራት የለውም አይ ዊሽ ባወራ ያ ለቅሶ ተቀምጣዋል ያገባው ነው ራኒ መግባት አትፈልግም ሳይፍ ትሎ አትቀበልም አይ ቲንክ የመጨረሻ ነው አሁን ማስገባው ያራው ማለት ነው ማርያም ከትግራይ አይሻልማ ሞከርኩኝ እኮ
እየሞከርኩ ነው። ትሎ እየሞከርኩ ነው። አለ እንደ ዶክተር አንጌሳ ከእንትን የእስክንድር ደጋፊ አለ? የእስክንድር ደጋፊን ካለ ባስገባ አስቴ። አሚና የእስክንድር ደጋፊ እስካሁን በአጋጣሚ የዶክተር አብይ ደጋፊ ብቻ የእስክንድር ደጋፊ እስቲ እጅ ናውጣ። ሁለት ሁለት የእስክንድር ደጋፊ እዛ ሁለት ሁለት ስለሚያስብሉ አንደኛ መቼም ስለማይ ሁለተኛ ሁለት ሁለት ጻፈ። የእስክንድር ደጋፊዎች አንዳንድ የዶክተር አብይ ደጋፊዎች ናቸው። የእስክንድር ደጋፊ ሁለት ሁለት ጻፈ። የእስክንድር ደጋፊ ሁለት ሁለት እና ፊታችሁን አሳይታችሁ ነው የምትናገሩት። የእስክንድር ደጋፊ አብዱ የእስክንድር ደጋፊ ነህ? የማርያም ኧረ ሰው እንዳለ በእናንተ ነው አቤቱ የሞላው። ኧረ በለው ኧረ በለው። አንዳንድ የአብይ ደጋፊዎች ናቸው። አሁን የእስክንድር ደጋፊ ሁለት ሁለት ጻፉና እስቲ እድል ስጣቸው። እራ ሚኪሾ ባሪያው የእስክንድር ደጋፊ ሁለት ሰው አየው። እንዴት ነው ትሰለፋለህ? ታሰልፋለህ አንዳንዶቻችሁ ለመግባት ነው እንጂ ደጋፊ አይደላችሁም። ታስታውቃላችሁ፣ የእስክንድር ደጋፊ አይደላችሁም። ኮኪያ ነጂብ እስቲ ቼም በእስክንድር ደጋፊ ስም አይገባም ማለት ነው። የመጨረሻ እየሞከርኩ ነው። ነጂብ ጋ ሉሌ የእስክንድር ደጋፊ ነህ እንዴ? ለዛ ነው ነገረኛ የሆንከው። ራኒ ያዱቅ ብሎ ያዳምጣሉ አይደለ? ሰው ጠንካራ ነው። እስክንድር ማንንም አይኮም። አረ ይወክላል፣ ቢያንስ ራሱን ይወክላል። ራሱን ይወክላል። ማንንም አይወክልም የሚል ዴሞክራሲያዊ መብት አይደለም። ራሱን ይወክላል። ኢትዮላ ብዙ ጊዜ እየሞከርኩ ነው። አይ ቲንክ ስልካችሁን አትናተሉም። እኔው ከዚህ በላይ መታገሱ ጥሩ አይደለም። እኔም ዛሬ ቀኑን ሙሉ ደስ ብሎኝ ስለዋልኩ መሰለኝ ደክሞኛል። መልካም ጊዜ ይሁንላችሁ። በሚቀጥለው ሳምንት እስክንገናኝ በመሃል ሜዳ ዩቱብ አለ። ብዙ በየቀኑ ሀሳቤን ገልጻለሁ። እንደዚህ በሳምንት ሁለት ቀን የውይይት መድረክ ለፌስቡክ ወዳጆቼ ከፍታለሁ ማለት ነው። ስለዚህ ውይይት ስትፈልጉ ሐሙስና አርብ በዚህ ሰዓት አካባቢ ብቅ በሉ። የየቀኑን ወሬ ለመስማት ደግሞ መሃል ሜዳ ዩቱብን ሰብስክራይብ አድርጉ። መልካም ጊዜ ይሁንላችሁ። ሰላም ያሰማን፣ ጥሩ ወሬ ያሰማን፣ የሰላም ሽልማት በሀገር ውስጥም ሰላም ያብዛ። ሰላም የማይሰማችሁ ሰላም ይሰማችሁ። የዓለም የሰላም ሽልማት እንዳሸነፈ ሀገር ህዝብ ልባችን በሰላም ይሞላ፣ አስተሳሰባችን በሰላም ይሞላ። ሰልፉ የሰላም ይሁን፣ ድጋፉ የሰላም ይሁን፣ ተቃውሞ የሰላም ይሁን። ሰላም ሰላም በምድራችን ይብዛ። ሰላም በብሔሮች መካከል፣ ሰላም በሃይማኖቶች መካከል። አሁን የማስተላልፈው መሃል ሜዳ የሚል እየጠየቃችሁ ያላችሁ ሰዎች እዛ አስቀምጣለሁ። መልካም ጊዜ ይሁንላችሁ። በየእምነታችን እናመስግንም እንጸልይም። ለመሪዎቻችን ጥበብና ማስተዋል እግዚአብሔር ይስጥ። ለህዝባችን ሰላምና ብልጽግና ይምጣ። የሚሻለን አብሮ መስራት፣ መትጋት፣ ማደግ ነው እንጂ መቆራቆስ፣ መገነጣጠል፣ መዋጋት እሱ አይጠቅምም፣ አይረባም። አንድ ሆነን በአንድነት መንፈስ አገራችንን እናሳድግላለሁ። መልካም ሰንበት።